ቤተ ክርስቲያን በረሳሽ ቀኝ ተርሳኝ ታላቅ ህዝባዊ ሰላማዊ ሰልፍ በዋሽንግተን ዲሲ ስቴት ዲፓርትመንት ኑ ድምጽ ለሌለው ወገናችን ድምጽ በመሆን በጋራ እንጸልይ። ቤተ ክርስቲያን ከመቼውም ጊዜ በላይ እጅግ ከባድ የህልውና አደጋ ተደቅኖባታል። በሺ ዘመናት ተደፍረው የማያውቁ ቤተ መቅደሷና ገዳማቶቿ ተደፍረዋል። የገዳም አባቶች ያለ ርኅራኄ ተገድለዋል። እናም በውጭ የምንኖር ድምፃቸውን ለታፈኑ ካህናትና ምዕመናን ድምፃችንን ከፍ አድርገን የቤተ ክርስቲያናችን ህልውና ለመታደግ የምንጮበት ጊዜ ላይ ደርሰናል። የፊታችን ኤፕሪል 25 2024 ሐሙስ በዋሽንግተን ዲሲ ሰዓት አቆጣጠር ከ10 ሰዓት ኤኤም እስከ 12 ሰዓት ፒኤም ድረስ እንገናኝ። ጊዜ የለንም። ቀኑ የሥራ በመሆኑ ድምፃችንን ለዓለም ለማሰማት እጅግ አመቺ በመሆኑ ብዙዎች እንዳደረጉት ኤፕሪል 25 እንገናኝ ብለዋል። በነጻነት አገር ተቀምጠን ነጻነት ለተነፈጉት ወገኖቻችን ድምፅ እንሆናቸው። አዘጋጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካህናትና ምዕመናን ኅብረት እና የሰሜን አሜሪካ ማኅበራት በጋራ ታላቅ የስብሰባ ጥሪ። ፋሲካን ከአማራ ፋኖ በጎንደር ጋር ይዋሉ። ከአማራ ፋኖ በጎንደር የቀረበ የድጋፍ ጥሪ። በሜጀር ጄኔራል ውባንታ ባተስም የተሰየመ የገቢ ማሰባሰብ ዘመቻ። በኦንላይን ሲስተም በሚካሄደው በዚህ ድጋፍ አሰጣጥ ላይ ለመሳተፍ የሚከተለውን አድራሻ እንዲጠቀሙ አመቻችተናል። ስብሰባው በዙም የሚካሄድ ሲሆን የዙም አድራሻው አይዲ 839-1525-3715 ፓስኮድ 828237 ነው። እደግመዋለሁ። የዙም አይዲ 839-1525-3715 ፓስኮድ 828237 ነው። ከዚህ ዕለት ጀምሮ እስከ ሜይ 5 ድረስ ዝግጅቱ የሚካሄድ ሲሆን ሜይ 5 ከአንድ ሰዓት ጀምሮ ግን የመዝጊያ ዝግጅቱ ይከናወናል። በርካታ የጨረታ ብርቅዬ ጌጣጌጦች፣ የባህል አልባሳትና ምስሎች ይቀርባሉ። የመዝጊያው ስብሰባ ሰዓት ሜይ 5 ቀን 1 ሰዓት በዲሲ አቆጣጠር ወይም 1 ፒኤም ኢስተርን ታይም ነው። ለሚያደርጉልን ድጋፍ ከሆዲው እጅግ እናመሰግናለን። አርበኛ ባየቀናው የአማራ ፋኖ በጎንደር ዋና አዛዥ እና ዓለም አቀፍ የአማራ ፋኖ በጎንደር አስተባባሪዎች ሁለቱ ጎንደሮች ወደ አንድነት መጡ። ሁለቱ የጎንደር ፋኖ አደረጃጀቶች ለሶስት ወራት ሲያደርጉ የነበረውን ምክክር አጠናቀው በዛሬው ዕለት ጎንደር ፋኖ በአንድ መዋቅር ስር እንዲሆን መስማማታቸውን ያገኘነው መረጃ ያመለክታል። ለረጅም ጊዜ ሲጠበቅ የነበረው የዛሬው ዕለት በይፋ ዛሬ በጎንደር በተከናወነ ስነ ስርዓት ነው የተካሄደው። በዚህም የአማራ ፋኖ በጎንደር እዝ እንደዚሁም የአማራ ፋኖ በጎንደር በአንድ መዋቅር ስር ሆነው ለመታገል መስማማታቸውን አስታውቋል። ይሄም ትግሉን አሁን እስካሁን ካለበት በከፍተኛ ደረጃ ወደፊት ሊያራምደው እንደሚችል ነው እየተጠበቀ ያለው። ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር መረጃ ክፍለ ጊዜን ይዘን መጥተናል። የብሔራዊ ደህንነት ምክር ቤት ዛሬ መግለጫ አውጥቷል። በመግለጫውም ኢትዮጵያን ወደ ተሻለ ሁኔታ ለመውሰድ የተለያዩ ጥረቶች እየተደረጉና ወደ ጫፍ እየደረሱ በመሆናቸው ህብረተሰቡ እንዲረባረብ ጥሪ አድርጓል። የውይይታችን አጀንዳ ይሆናል። አብራችሁ እንድትቆዩ ግብዣችን ነው። እኔና ገለታው ዘለቀ ከእናንተ ጋር እንቆያለን። መልካም ጊዜ። ገለታው በጣም አመሰግናለሁ። እንዴት ዋልክ? እንዴት ሰነበትክ? እንደምን አደርክ? እኛ ጋር ጠዋት ነው መሳይ እና እንዴት ነህ? አለናለን። እንግዲህ በመላው ዓለም ለሚገኙ ኢትዮጵያውያን ካሉበት የሰዓት ሁኔታ አንጻር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ እንላለን። እንግዲህ ገለታው ቀደም ሲል እንዳልኩት በርከት ያሉ ጉዳዮች አሉ። ዛሬ የሰማነው ከወደ ጎንደር መልካም ዜና ነው። የጎንደር ፋኖ ወደ አንድ አደረጃጀት ሊመጣ በዛሬው ዕለት የመጨረሻው ምዕራፍ መጠናቀቁን ተበስሯል። ይሄ የብስራት ያህል የሚገለጽ ነው። ምክንያቱም በብዙዎች ዘንድ ተስፋ ሲጠበቅ የነበረ ጉዳይ ነው። ሲጨናገፍ የሆነ ቦታ ሲደርስ እንደዚሁ በአንዳንድ ጉዳዮች ሲጓተት ቆይቶ በመጨረሻም ዛሬ እውን ሆኗል። የጎንደር ፋኖ ማለትም የአማራ ፋኖ በጎንደር እዝና የአማራ ፋኖ በጎንደር ሁለቱ አደረጃጀቶች ወደ አንድ
መምጣታቸው ትግሉን የበለጠ አቅም እንዲኖረውና በስራቱ ላይ እየተደረጋለው ተጋድሎም እንደዚሁ የተጠናከረ እንዲሆን እንደሚያስችለው ነው የሚጠበቀው። ለታው በዚህ ጉዳይ ላይ ምን ማለት ይቻላል? ጎጃም ፋኖ አንድ ሆኗል። ጎንደር ፋኖ አንድ ወደሚቡንበት ምራፍ ገብቷል። በሚቀጥሉት ቀናት ውስጥ አጠቃላይ አደረጃጀቱን በተመለከተ መግለጫ ይሰጣል ብለን እንጠብቃለን። እንዴት አየው? ይህ ትልቅ ዜና ነው መሳይ። ፋኖ ሆይ ፈጥነህ ድረስ፣ ፈጥነህ ድረስ የሚል ድምጽ ይታየኛል ከአማራ ክልል አካባቢ። ትላንትና ያቺ ዶክተር ኤልሳቤት ከተገደለች በኋላ በአጋጣሚ የእሷ የስራ ባልደረባ ስሙን መግለጽ አይቻልም አግኝቼው ነበር እና ልነግርህ አልችልም እንዴት እያለቀሰ ስሜቱን ሁሉ መቆጣጠር አቅቶት ጓዴ እያለ እያለቀሰ ሊነግረኝ ሁሉ አልቻለም። ሰቆቃውን ልነግርህ አልችልም። በኋላ ስረዳ ይሄ ወንድም የሚያለቅሰው ስለ ኤልሳቤት ብቻ አይደለም ሲነግረኝ፣ ድሃው እኮ በጎጆ ላይ መድፍ ነው የሚያልፍበት። ሰላም አጥቷል። አካባቢያችን ሰላም ወጥቶ መግባት ብርቅ ሆኗል። በመድራችን ውስጥ ህጻናት እየተፈናቀሉ ነው ያሉት፣ ሴቶች እየተደፈሩ ነው ያሉት እያለቀሱ አለና በጣም አነባ። ይገርማል። በጣም አነባ እና አሁን ይህን ዜና ስሰማ ፈጥነህ ፋኖ ሆይ ፈጥነህ ድረስ ነው የሚለው ስሜት ነው ወደ ውስጥ የመጣው መሳይ። እና እዚህ ህዝብ መድረስ መቻል አለበት። ይችን እህት ይችስ ከስራዋ ነው በስሰማ ሲነግረኝ በደብረ ማርቆስ ሆስፒታል ውስጥ ብቸኛ በአንድ በዚህ በቆዳ እንትን ስፔሻላይዝ ያደረግ ስፔሻሊስት ናት። ብቸኛ ስፔሻሊስት ወደ ቤቷ ስትሄድ ነው የገደሏት መሰለኝ። እና በእያንዳንዱ ሰው ጎጆ ውስጥ ነው የገባው። ስለ ዶክተር ኤልሳቤት ሲያወራኝ እንደ ምልክት ስለሆነች ነው እሷን ደጋግሜ ያነሳሁት መሳይ። ሲያወራኝ ሌሊት እየተነሳች በሽተኛ ከማገላበጥ ውጭ አልጋው ላይ ከማስታመም አይዟችሁ ከማለት እና ከድሃ ቤተሰብ ነው አለች አለ የወጣችሁ በጣም እና ቤተሰቦቿን ከመርዳት የአካባቢ ህብረተሰብ ሌት ከቀን ከማገዝ ውጭ የምታውቀው ነገር የለም። እና እሷን መግደል ህብረተሰቡን እንደ ማጥቃት ነው እና አለ እና ይሄ ፋኖን ሊያስተባብረው ይገባል መሰለኝ። ምንም በቃ የሚያለያይ ምንም አይነት ኮዝ የለም፣ ምክንያት የለም። አንድ ትልቅ ግብ አለ። ለዚህ ህዝብ ጠበቃ መሆን መከታ መሆን ነው የፋኖ ዋናው መነሻም። ስለዚህ ጋሻ መሆን ነው። ቶሎ ቶሎ እየተባበሩ ሸዋም አካባቢ ያሉ ወገኖች እየተባበሩ መጥተው አንድ ወጥ የሆነ ኃይል ተፈጥሮ ከዛ ደግሞ አበሳችን ብዙ ነው። ይሄ አማራ የሚያየውን ችግርም ኦሮሞም እያየው ነው መሳይ፣ ትግሬም እያየው ነው፣ ደቡብም እያየው ነው ያለው። እና እጅ ለእጅ ተያይዘን አገራችንን ከዚህ ከከፋ ስርዓት እጅ ፈልቅቀን ማውጣት አለብን። እና ጎንደር በጣም ይበል የሚያሰኝ ነገር ነው የሰራችሁት። ጎሽ፣ በእውነት እናደንቃለን። ሌሎችም እንግዲህ ቀጥሉ እና አንድ የተባበረ ወጥ እዝ ፍጠሩ ነው ማለት የምችለው መሳይ። ገለታው አሁን ካልከው በላይ ማለት የሚቻል አይደለም። መፍጠን አለባቸው። መፍጠን ያለባቸው ያው የትግሉ ተፈጥሯዊ ባህሪ የሚጠይቀውን ሂደት ተከትለው፣ ነገር ግን ያለመዘናጋት ሌሎች የግል ፍላጎቶች አንዳንድ በግለሰቦች ፍላጎት ላይ የተመሰረቱ ውሳኔዎችን ወደ ጎን ትተው ትልቁን ምስል እያዩ ወደፊት መራመድ መቻል አለባቸው። ጊዜ የለም። አገዛዙ ሀገር ለማጥፋት በተቻለው አቅም እየፈጠነ ነው ያለው። ያንን ፍጥነት በተወሰነ ደረጃ ሉጋሙን አበጅቶ ለማስቆም የሚያስችል አቅም መፍጠር ያስፈልጋል። ያ ደግሞ በተባበረ ክንድ እንጂ እንዲህ ተነጣጥሎ የሚደረግ አይደለም። ጎንደሮች ሶስት ወር ፈጅቶባቸዋል። በእርግጥ አሁን ግን ላይመለሱ አንድነታቸውን አጠናክረው ለመሄድ ወስነዋል። በጣም ደስ የሚል ነው። እንዳልከው ጥሪም አድርገዋል። በሸዋ አካባቢ ያሉት ወንድሞችም ሂደት ላይ ያሉት ግን ቶሎ ብለው ወደ አንድነቱ እንዲመጡም አሁን ዛሬ ስምምነት ላይ የደረሱት ሁለቱ የጎንደር ፋኖዎች አደረጃጀቶች ጥሪ አድርገዋል። በወሎም በተመሳሳይ እንግዲህ ይሄ አንድነት በአራቱም የአማራ ማዕዘናት ከተጠናቀቀ በኋላ ትግሉ ወደ ቀጣዩ ምዕራፍ ለመሄድ አመቺ ሁኔታ ይፈጠርለታል ማለት ነው። ገለታው እንግዲህ እንደዚህ አይነቱ ነገር ምን አይነት እድል ይፈጥራል? ምክንያቱም ወታደራዊ አደረጃጀቱ መጠናከሩ ወደ ፖለቲካ ስራውም እንዲሸጋገሩ ያደርጋቸዋል። በእርግጥ እስካሁን ባለው ሁኔታ
የዓላማ ልዩነት የላቸውም። በፖለቲካ ደረጃ የሚያለያያቸው ምንም አይነት ነጥብ የለም። ያው አንዳንድ አደረጃጀቶች ላይ የሚፈጠሩ የግለሰብ ፍላጎቶች እንጂ በዓላማ በግብ በመዳረሻ አራቱም ማዕዘናት የሚገኙ የአማራ ፋኖች አንድ ናቸው። ስለዚህ የፖለቲካው ስራ እንደውም የበለጠ የሚቀላቸው ይመስለኛል። ዋና ይሄን መዋቅሩን አንድነታቸውን ካጠናቀቁ የፖለቲካው ስራ ምናልባትም ከአንድ ቀን በላይ የሚፈጅ አይደለም። እንደው በዚያን ጻር ቀጣዩ ሂደትን እንዴት ተጠብቀዋል? እንግዲህ የዚህ የአማራ ትግል አነሳሱ ይሄ ምንድነው ታፕ ዳውን አይደለም፣ ከላይ ወደ ታች ሳይሆን ከታች ወደ ላይ ነው የመጣውና ህዝባዊ ስለሆነ ንቅናቄ ህዝባዊ ስለሆነ ይሄን ህዝባዊ እንቅስቃሴ ያደረጁ ያሄዱ ከአካባቢያዊ ከወረዳ አካባቢ ከተነሳ ወደ ላይ ከፍ አድርጎ ከዛ ከሪጅን ደግሞ በአጠቃላይ የአማራ አንድ ጠንካራ ኃይል እንዲመሰርቱ የሚያደርግ የትግል ሂደት ነው። ህዝባዊ ነው ማለት ነው። ህዝባዊ ስለሆነ ባተም አፕ የሚባለው ከታች ወደ ላይ ነው የመጣው ትግሉ። ስለዚህ ይሄንን አሁን እየተከተሉ ፍጥነት እየጨመሩ አንድ ወጣዝ እዝ መፍጠሩ ትልቁ ጠቀሜታ እንዳልከው አንደኛ ኢትዮጵያ እየጠበቀች መሆኗ ነው ትልቁ ነገር። ኢትዮጵያ ትልቅ ኤክስፔክቴሽን አላት። አሁን የከሸፈ ስርዓት ላይ ነው እኮ ያለ ነው ወሰ የከሸፈ ስርዓት ብቻ አይደለም፣ የከሸፈ አመራር የከሸፈ ስርዓት ይዘን የምንተኩሰው አንድም ብሔራዊ ችግር አይኖርም። አንድ ብሔራዊ ችግር አንተኩስም በዚህ በከሸፈ አመራርና በከሸፈ ስርዓት። ሁለቱም እኮ ነው፣ ስርዓቱ ከሽፏል እንደምታውቀው። ድሮንም ስንጀምረው በተለይ ይሄ የብሔር ፖለቲካ እኮ በዓለም ላይ ከሽፏል እኮ ዓለም ሞክሮት ከሽፎ ቶሎ እየዘለለ ወጣ። ከዛ እኛ ቆየንበት 30 ከቆየን በኋላ እንደገና አሁን የመጣው መንግስት ደግሞ ያንኑ ለማስቀጠል ሲሞክር እንዴት እንደከሸፈ አይተነዋል ስርዓታዊ ችግሩ። በሁለተኛ ደረጃ ይሄ አመራር ለውጥ የሆነ አመራር ሳናስተውል ብዙ ኢትዮጵያውያንም ሳናስተውል አመጣጡንም ሳናየው ዝም ብለን ሆይ ሆይ አል ቆየ መክሸፉን በአንደኛው ዓመት በሁለተኛው ዓመት አሳየ። ስለዚህ አመራር ክሽፈትም አለ። ይህንን ይዘን መቀጠል አንችልም፣ ቶሎ መለወጥ አለበት። ከዚህ የተነሳ በዚህ የተነሱ ትግሎች ቶሎ ኮኔክትድ ሆነው አንድ ብሔራዊ የሆነ አጀንዳ ተፈጥሮ ሚኒመም አጀንዳ ተፈጥሮ ኢትዮጵያ ስርዓታዊ ለውጥ የአመራር ለውጥ እንድታመጣ መደረግ አለበት። ለዚህ እንግዲህ የፋኖ ትግል የፋኖ መደራጀትና የፋኖ በአንድ ወጥ እዝ ውስጥ መውደቅ በጣም አስፈላጊ ነው ማለት ነው፣ ወሳኝ ነው። ሌሎች ወገኖች እየጠበቁትም ያለው ስለሆነ ማለት ነው። ስለዚህ አንዱ እሱ ነው። ሁለተኛው አንድ መሰረታዊ ነገር ላንሳ፣ እንኳን እንደው ይህንን እድል ከሰጠኝ። አገራችን ውስጥ አንድ ጊዜ አቶ አንዳርጋቸው ይመስለኛል አንድ ትልቅ ነገር ተናገረ። ሁሉ ኢትዮጵያውያን ብዙ ልንገዛው የሚገባ ምክር ነው። ምንድነው ያለው? ይሄ ሽግግራችን አካባቢ ብዙ ልናስብ የሚገባን ነገር አለ ብሏል። ቃሉ በቀጥታ ብየው እንደሆነ አላውቅም፣ ግን እንድናስብ የሚያደርግ ነገር ተናግሯል። ሽግግራችን መማር አለ እንድንማር ማለት ነው። እነዚህ ሊብሬሽን ፍሮንት ወይም ደግሞ የነጻነት ታጋዮች የነጻነት ትግልንና የፖለቲካ ስራን ለይቶ በደንብ በጥንቃቄ ማወቅ ያስፈልጋል መሰለኝ። ምን ለማለት ነው? አሁን የኢህአዴግን ታሪክ አይተው እንደሆነ የህወሓትን ታሪክ ህወሓት ትግል ውስጥ ገባ በኋላ ያንን የብሔር እንትን ጀመረ። ከዛ ኢህአዴግ የሚባል ጥላ ፈጥር ያለ በኋላ ስልጣን ላይ ከመጣ በኋላ ይሄ አርምድ ፎርስ ወደ ፖለቲካ ፓርቲነት ተቀየረ፣ ራሱ ተቀየረ። ከዛ በኋላ መድብለ ፓርቲ ስራ ገንብቻለሁ አለ። ከዛ በኋላ ምን በየምርጫው ላይ አይ ቅንጅት እኮ አሸነፈ ሲባል ኧረ እባክህ እኔ እኮ ታገይ እኮ ነው የመጣሁት እዛ ስንት እንትን ብዬ አፍንጫህላስ ዝም ብሎ ይላል እንዲህ ይላል። ኢህአዴጎች ተሰብስበው ህወሓቶች ተሰብስበው በየፓርቲው ላይ የሚያወሩት ስለ ፖሊሲ ለውጥ አልነበረ፣ ስለ ትግላቸው ነው። ሜሞሪያቸው ያንን ነበር የሚያላዝኑት። አባዱላ ታስታውሳለህ ወይ ውሃ ውስጥ ገብተህ ስናወጣ ያንን ተራራ ስንይዝ ትዝ ይላችኋል ወይ እንደዚህ ሆነ። በቃ ይሄ ሜሞሪ አለ አይደለም፣ ትዝታ እንጂ ፖሊሲ ቀርጾ መድብለ ፓርቲ ስርዓት ውስጥ አገሪቱ እንድትገባ አላደረገም። ስለዚህ መድብለ ፓርቲ ስርዓታችን አንዱ የተበላሸበት መንገድ አርምድ ፎርስስ ራሳቸውን ኮንቨርት እያደረጉ ወደ ፖለቲካ ፓርቲነት ነው። ስለዚህ አሁን ያለው የኢትዮጵያ ሽግግር ያምር ዘንድ እነዚህ የታጠቁ ኃይሎች በየትኛውም አካባቢ ያለው የታጠቀ ኃይሎች አድራሽነታቸውን እያወቁ ከወዲሁ አድራሽ ሽግግር ጊዜ ፈጥረን አገሪቱ ሁሉን አቀፍ ወደ ሆነ የሽግግር ጊዜ ውስጥ ገብታ መድብለ ፓርቲ ስርዓት ሁለት ሶስት ፓርቲዎች ሀገራዊ ሁለት ሶስት ፓርቲዎች እዚህ ሀገር ሪፐብሊካን እና ዲሞክራት እንደሚባለው አይነት ሁለት ሶስት ፓርቲዎች ተወልደው
በነዛ ፓርቲዎች አማካኝ እንደ ስልጣን የተፈራረቀን ምን ይዝበት መንገድ መፈጠር አለበት የሚል ነገር ጸንሶ ይሄንን ይዞ የሚመጣ ኃይል ነው አገሪቱን ይሄንን ቀደም ያልነውንሽ ስርዓታዊ ችግር እና አመራር ችግር የሚፈታው። ስለዚህ ወገኖቻችን የታጠቁ ፋኖ ይሄ መረዳት እንዳለው አውቃለሁ። ብዙ መሪዎች ይሄንን የተረዱ ናቸው። አዲስ ነገር አላመጣሁም፣ ግን በዚህ ደረጃ ገዘፍ ያለ ጉዳዩን ያዩ በፍጥነት መደራጀት ያስፈልጋል። መሳይ እንግዲህ ገለታው በዚሁ የአማራ ፋኖ በአጠቃላይ በተለያዩ የአማራ አካባቢዎች የሚያደርገውን ተጋድሎ በተወሰነ ደረጃ በመረጃ ማንሳቱ ተገቢነት አለው። ተጋድሎ እንደቀጠለ ነው። ሰሜን ሸዋ በተለያዩ አካባቢዎች ከፍተኛ ኪሳራ በአገዛዙ ላይ ያደረሱ ድሎች ተገኝተዋል። እውነት ለመናገር ከምርኮ አያያዝ አንጻር በዚህ አጋጣሚ ፋኖች አሁንም አስገራሚና አስደናቂ የምርኮኞች አያያዝ እያሳዩ ይገኛሉ። አሁን በቪዲዮ ላይም እንደምንመለከተው ይሄ በሰሜን ሸዋ እነ ሻለቃ መከታው የማረኳቸውን ወታደሮች እንግዲህ ፋኖ አመራሮች ናቸው። በአካባቢው እንዴት አድርገው የማረኳቸውን የአብይ አህመድ ወታደሮችን እንዴት አድርገው እንደተቀበሏቸው የምናይ ነው። ይሄ ብቻም አይደለም፣ ባህር ኃይል በሚል የገባ አንድ ኃይል አለ። እሱንም ድባቅ መተውታል ፋኖዎቹ። እንደዚሁ ከባህር ኃይል ጋር በተያዘ መረጃዎች የወጡ ነው። ምንም አይነት የውጊያ ዝግጅት ሳያደርግ ድንገት ዝም ብሎ የተላከ ኃይል ነው። ያው የአገር ሀብት ነው፣ የአገር ልጅ ነው የሚሞተው። ለአብይ አህመድ የስልጣን ጥማት እንዲህ አይነቱ እልቂት መምጣቱ ያሳዝናል። ግን ምንም ማድረግ አይቻልም። ፋኖች የገቡበትን ትግል ከዳር ለማድረስ በሚል በማንኛውም መልኩ የሚመጣውን ኃይል እየተዋደቁ ማለት እየተዋጉ ይገኛሉ። በጎጃምም እንደዚሁ በበርካታ አካባቢዎች ተጋድሎ ተጠናክሮ እንደቀጠለ ይገኛል። ጢስ አባይ አካባቢ የሰማነው ነገር እጅግ ያስገርማል። አሁን በቪዲዮ ላይም እንደምንመለከተው በጢስ አባይ አካባቢ በባህር ዳር ዙሪያ ማለት ነው የኢትዮጵያ ሙስሊሞችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እንዳለ ምዕመናን ተሰብስበው ቃል ኪዳን ሲገቡ የሚታይበት ነው። ይህን ቃል ኪዳን የሚገቡት በፋኖች በሚገኙበት ነው። ፋኖች እዛው ባሉበት የአካባቢው ፋኖ አመራሮች እነሱ ፊት ነው ይህንን ቃል ኪዳን የሚገቡት። ፋኖና የእስልምና እምነት ተከታዮችን ለማጋጨት አገዛዙ የሄደበትን ርቀት በቅርብ የምናስታውሰው ነው። የሁለቱም እምነት አባቶች ወጥተው ነው የሚናገሩት እጅ ለእጅ ተያይዘው። እኛን ከሚያጣላ ሰይጣን ራሳችንን እንጠብቃለን በጋራ ብለው ቃል ኪዳን የገቡበት ስነስርዓት ነው የተከናወነው። ይህ በእውነቱ ትልቅ ክስተት ነው ማለት የምንችል ይመስለኛል። በወሎ ያለውን ሁኔታም በተመለከተ እንደውም ሰሞኑን በወሎ ያሉት አንድ አመራር ኮሎኔል ፋንታውን ሙሀባ ሲናገሩ የሰማሁትን እንደው ለመጥቀስ ያህል ነው። አሁንማ እኛ ሄደን ካልተዋጋናቸው መተው ሊወጉን አልቻሉም። በራቸው ድረስ ያሉበት ድረስ ሄደን እየተዋጋናቸው ነው። አቅም አጥተዋል። በፊት እኛ ያለንበት ይመጣሉ፣ እኛ የምንይዝባቸውን ቦታዎች እየመጡ ይዋጉን ነበረም። አሁን ግን ያም ቀረና እኛ በራቸውን እያንኳኳን ያሉበት ድረስ ሄድን እየተዋጋናቸው ነው ብለው የገለጹበት ሁኔታ ትግሉ የደረሰበትን አገዛዙ ያለበትን ቁመና የሚያሳይ ነው። በብዙ መንገድ የተዳከመ መሆኑንም ያመላክታል። ሌላው በጎንደር ያለውንም ሁኔታ በተመለከተ አንድ ማሳያ ነው መጠቅሶ፣ በርካታ ድሎች አሉ። በተለይ ከዚህ ከአድማ በታኝና ሚሊሻ ሰራዊት መክዳት ጋር በስፋት እየከዱ ነው። መሳሪያቸውን ይዘው ፋኖን እየተቀላቀሉ ነው የሚገኙት። አገዛዙ ትጥቅ ሊያስፈታ እንቅስቃሴ መጀመሩን ተከትሎ ነው አብዛኞቹ የአድማ በታኝና የሚሊሻ ሰራዊት አባላት ወደ ፋኖች በመሄድ ላይ የሚገኙት። እሱ እንዳለ ሆኖ ጎንደር ደቡብ ጎንደር ላይ የአገዛዙ የአማራ ክልል ምስለኔ አስተዳደር የብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ ወላጅ እናት ሰሞኑን አንድ ከእሳቸው ጋር የተያዘ ነገር ሰምተናል። ይርጋ ሲሳይ ዚህ ነው ያለው፣ ምናልባት ሰሞኑን ይመለሳል ተብሎ ይጠበቃል። ይርጋ ሲሳይ ወላጅ እናቱን ሳያይ ለረጅም ጊዜ ቆይቷል። በዚህ በተፈጠረው ሁኔታ ምክንያት ወላጅ እናቱን ማየት ስላልቻለም ሰራዊት ተመድቦ ወላጅ እናቱን ከአሉበት ወደ ባህር ዳር ከተማ ለመውሰድ ተልኮ ነበር። አንድ ኃይል የፋኖ አደረጃጀት ወይም የፋኖ በአካባቢው የሚገኝ የመረጃ ደርሶት ነበርና እናትየው ላይ ጉዳት ሳይደርስ እሳቸውን አጅበው ይዘው የነበሩ
ይዘው የተመለሱ ያሉትን ወደ ባህር ዳር ይዘው ይሄዱ ያሉትን የአገዛዙን ሰራዊት አባላት በመደምሰስ አብዛኛውን ሙትና ምርኮኛ በማድረግ እናትየውን ወደ ቤታቸው እንዲመለሱ አድርገዋል። ምናልባት ይሄ ለአገዛዙ ባለስልጣናት ትልቅ ትምህርት ነው። በዚህ አይነት ጭንቀት ውስጥ ነው ያሉት። ቤተሰቦቻቸውን ወላጆቻቸውን ማየት እንኳን አልቻሉም። ማስመጣት እንኳን በማይችሉበት ደረጃ ላይ ነው የሚገኙት። ፋኖች በጣም በጥንቃቄ እናትየው እንዳይጎዱ አድርገው እናትየው በጥሩ ሁኔታ ነው ያሉት። ወደ ቤታቸው ተመልሷል። ወደ ባህር ዳር እንዳይሄዱ ነው የተደረጉት። እንደዚህ አይነት ኦፕሬሽንም ማካሄድ የሚችል ሆኗል የፋኖ አደረጃጀት። መረጃ አለ። መረጃውን መነሻ አድርጎ በጥንቃቄ ማንን መምታት እንዳለበት ለይቶ በመምታት ኦፕሬሽኑን በተሳካ ሁኔታ ማጠናቀቁን ነው የሰማ ነው። ይሄ እውነት ለመናገር አስደናቂ ሆኖ ነው ያገኙት። ምናልባት በዚህ ላይ አጭር አስተያየት ስጥና ወደሚቀጥሉት ዜናዎች አሉ፣ ዜናዎቹን አቅርበን አንዳንድ በስፋት የምንመለከታቸውን አጀንዳዎች አነሳለሁ። ገለታው አንዳንድ ምናልባት የብልጽግና አባላት እንዲህ አይነቱን ዜና ሲሰሙ መሳይ ምን ይላሉ? በቃ እንደው ፋኖ ዝም ብሎ በቃ መግደል ብቻ ነው ወይ? እንደው እሱ ብቻ ነው ወይ አሸናፊ? ሌላው ወታደር ምንም ጥቃት አያደርስም ወይ ምናምን ሲሉ ሰማለሁኝ። አንድ መሰረታዊ ነገር አለ መቼም በዚህ በእንትን ላይ በትጥቅ ትግል ውስጥ መሰረታዊ ነገር ምንድን ነው? ማህበረሰብ ከአንተ ጋር ከሆነ፣ ህብረተሰቡ በአጠቃላይ ከአንተ ጋር ከወገነ ሚሊተሪ ቪክትሪ በቃ የሚቀርኩ አይደለም እኮ። ሚሊተሪ ቪክትሪ ከህብረተሰብ ጋር ነው የሚመጣው። ህብረተሰብ ደጀን ከሆነ የሚያበላው እሱ ከሆነ የሚጠጣው እሱ ከሆነ መንገድ መውጫ መግቢያ እሱ ከሆነ የሚያሳይ ወይም ባለቤቱ የትግሉ ባለቤት ህብረተሰብ ከሆነ አሸናፊ ነው የሚሆነው። ሁልጊዜም ቢሆን የፖለቲካ ድል ስለሚኖረው በአንድ በኩል፣ በሌላ በኩል ደግሞ ሰፊ ቤዝ ስለሚኖረው ማህበረሰብ ምንድን ነው መሰረት ስላለው አሸናፊ ነው የሚሆነው። ስለዚህ ነው እየሄዱ እነዚህ ወንድሞቻችን የራሳችን ወንድሞቻችን አንዳንዶቹ ምንም ሳያውቁ እያነቁ እየወሰዱ ይወረውሯቸዋል። በዛ የተመቱ እየተማረኩ የሚሄዱበት ምክንያት በነገራችን ላይ ገለታው የውጊያው ስልት ራሱ ይህንን ነገር ይወስነዋል። የውጊያው ስልት የፋኖ የሚከተለው የውጊያ ስልት ደፈጣ ነው። በወታደራዊ ባለሙያዎችም ሲናገሩ እንዲህ አይነት የውጊያ ስልት ላይ በደፈጣ ጠብቆ ጥቃት የሚሰነዝር አካል የመጎዳት እድሉ በጣም ትንሽ ነው። እንደውም በሬሾ ያወጡታል። አንድ ሺኛ ሁሉ ይሉታል። አንድ ሰው ከዚህ ከተጎዳ ከዛ አንድ ሺ ሊሆን ይችላል፣ ወይም አንድ መቶ ወይም አንድ ሺ ምናልባት ቁጥሩን አሳስቸው ሊሆን ይችላል። ስለዚህ አይገናኝም። ምናልባት ሁል ጊዜ ፋኖ ገደልኩ ማረኩ ሲል ከነሱ አይሞቱም ወይ ከነሱ አይጎዳም ወይ ለሚሉ ወገኖች አንደኛው የውጊያው ስልት ይወስነዋል። ሁለተኛ አንተ ያልከው በዋናነት እንደውም አንተ ያልከው የዓላማ ጉዳይ የህዝባዊነቱ ጉዳይ ይወስነዋል። ይህ አሁን ዓላማ የሌለው ሰራዊት ነው፣ አያምንበትም። ሰሞኑን አይተ እንደሆነ በማህበራዊ ሚዲያ ላይ የተለቀቁ አንዳንድ ታጣቂዎች፣ የመንግስት ታጣቂዎች፣ ፌዴራል ፖሊስና መከላከያ ውጊያ ሰለቸን፣ በቃ ሰለቸን፣ ምንድን ነው ሁል ጊዜ መታኮስ፣ ሁል ጥይት ድምፅ፣ አሁንስ በቃን እያሉ ራሳቸውን በቪዲዮ እየቀረጹ እያወጡ ነው። እንግዲህ እነዚህ በቪዲዮ ሲወጡ አገዛዙ እንደሚደርስባቸው ያውቃሉ። ያንንም ወስነው የገቡበት ነው። ስለዚህ ዓላማ የሌለው ሰራዊት ሊያሸንፍ አይችልም። እና ይህንንም እንደው በዚህ አጋጣሚ ለማንሳት ያለየ ትክክል ነህ። ማንን አስታወስ ከመሰለህ ጀነራል ፋንታ በላይ ታስታውስ እንደሆነ ተይዞ ያን የመፈንቅለ መንግስቱ ጊዜ ተይዞ አንድ አጭር ቃለ መጠይቅ ዩቱብ ላይ አለ ሰጥቷል። እና ሲሰጥ ምንድን ነው ያለው? በዚህ ሁኔታ ውስጥ ልንቀጥል አንችልም፣ በዚህ ጦርነት ውስጥ ልንቀጥል አንችልም፣ አገሪቱ ልትቀጥል አትችልም፣ በቃ ማቆም አለብን። አት ሰም ፖይንት ብዙ ዓለም አቁሟል። አሁን ጦርነት በጣም ኋላ ቀር አሰራር ነው። ተቃዋሚዎቹ ታዲያ እንደው እድል እየፈጠራችሁ አይደለም እናንተ አመራር ላይ ሆናችሁ ምናምን ሲለው ምን ይላል? ተቃዋሚዎቹም ወደ ቴብል ወደ ጠረጴዛ ለመምጣት ፈቃደኛ ናቸው። ይሄ ሰው ነበር ሲያዋጋ የነበረው። ይሄ ሰው ይሄ ጀነራል እንደዚህ አይነት ጀነራሎች ነበሩ በደርግ ጊዜ ህወሓት ላይ ሲያዋጉ የነበሩት። እንዲህ አይነት መኮንኖች ልባቸው የሸፈተ መኮንኖች ልቡ የተከፈለ ወታደር ጦርነት ውስጥ ገብቶ የሚያመጣው የሚሊተሪ ድል የለም። አሁን እኮ ብዙዎቹ የሚማረኩ ተራ ወታደርም ስታይ እኮ እንደዚህ ነው የሚለው፣ እየታነኩ እየመጣሁኝ ተገድጄ መጥቼ ምናምን ነው የሚለው። ስለዚህ የፖለቲካ ድል ስለሌለው ሚሊቴሪ እዛ ተራራ ላይ ሄዶ ሊያሸንፍ አይችልም። አዋጊዎችም ብዙ መካከለኛ መኮንኖች በዚህ ሰዓት በአብይ አህመድ እኮ ቆስለዋል እኮ። ምንድነው የፖለቲካ ለውጥ? ትግራይ ሄደን ጨርሰን መጣን 1.5 ሚሊዮን
አሁን አማራ ክልል ዝመቱ ተባል በሌላ እዛ ኦሮሚያ እንዴ በዚህ በኩል መጥቷል ተብሎ ሄደን ጨርሰን መጣለን በዚህ ጨርሰን መጣለን ማለቂያው ምንድነው ሚልኮ ጥያቄ ተፈጥሯል ቆጥ ሰራዊት ውስጥ ይሄ ጥያቄ ጉልበቱን ያብረከረከው ነው ሰራዊቱን ያለውና የፋኖ ሚሊተሪ ድል በብዙ የታጀበ ነው በአንድ በኩል ደፈጣም አለው በሌላ በኩል ኮንቬንሽናል ዋርም ያደርጋል አልፎ አልፎ በእነዚህ ሁሉ ግን ህብረተሰብ ከሱ ጋር ስለሆነ ማሸነፉ የታወቀ ነው ኢንኤቪቴብል ማለት ነው መሳይ እንዳልኩ ገለታው እንግዲህ ወደ ሌሎች ዜናዎች ልለፍና ባጫጭሩ የሚነሱትን ጠቅሼ ወደ ውይይታችን ወደ ሌሎች ወደ ጉዳዮች ማለትም በስፋት ወደ ምን መለከታቸው ሄዳለሁ ቀደም ሲል እንዳልኩት የአማራ ምስለኔ አስተዳደር የሉካን ቡድን እንዲው የተሽለኮለከ የተወሰኑ ሰዎችን ያገኘ ዚ ዋሽንግተን ዲሲ ደርሷል በድብቅ በስልክ የደወሉ አንዳንድ ሰዎችን ባካቹ ተገኙልን የሚል ቅስቀሳ አድርገው በኤምባሲ እንደዚሁ ስብሰባ አድርገዋል እነት ለመናገር ከእንደዚህ አይነት እየተደበቁ እየፈሩ እየተቡ ምንድነው የሚባለው በጣም በከፍተኛ ስጋት ውስጥ ሲሽለኮለኩ ቆይተው የተሳካ ጉብኝት አደረግን ብለው ወደ አዲስ አበባ ወይ ወደ ኢትዮጵያ ሲመለሱ የሚሰጡት መግለጫ ለመስማት ጓጉቻለሁ እስቲ በዋሽንግተን ዲሲ የተካሄደውን ስብሰባ እንመልከት ምናልባት ቀልድ አይደለም እኛ ዝም ብለን እንደው በማህበራዊ ሚዲያ ላይ በሽዎች ከሚቆጠሩ ኢትዮጵያውያን ጋር የአማራ ብልጽግና የምስለኔ አስተዳደር ውይይት አደረገ ብለን እንዲሁ ማህበራዊ ሚዲያ ላይ ስንጫወት ነበር አቁ ግን ይሄ ነው በሽዎች የሚቆጠሩ ብለን ልንገልጾ ባንችል እንኳን ባለፈው በኒውዮርክ የተደረገውን ስብሰባ ተመሳሳይ የሆነ ቁጥሩም ተመሳሳይ የሆነን ስብሰባ ከኒውዮርክ ካሉ ኢትዮጵያውያን ጋር ውይይት ተደረገ ብሎ ነው የአማራ ማስ ሚዲያ ዜና የሰራው እንግዲህ ዋሽንግተን ዲሲ የተደረገውን እንመልከት ይሄ ነው ስብሰባው እነዚህ የአማራ ብልጽግና ሰዎች ናቸው ምስለኔ አስተዳደር ይርጋ ሲሳይ ወላጅናቱ ወደ ባህር ዳር ለማስመጣት ሞክሯል ተሳካለት ሁለተኛ በዚህ በቀኝ በኩል ሁለተኛ የሚታየው ነው ከነዚህ ውስጥ ወደ 8 የሚሆኑት የሉካን ቡድኑ አባላት ናቸው ምናልባት ሰዎቹ ከ10 አይበልጡም ከዛ ውስጥ 2-3 ናቸው እንግዲህ በዲሲና አካባቢዋ የሚኖሩ ኢትዮጵያን ተብሎ ዜና ሊሰራለት እየተዘጋጀ ያለው በጣም ያሳፍራል ለማንኛውም ስብሰባቸው ይሄ ነው ገለታው ምንም ትርጉም የሌለው ማንንም ማግኝተው ያልሄዱበት ምናልባት ተንሸራሽረው አሜሪካንን አይተው ህንፃ አይተው ተመለሱ ካልሆነ በስተቀረ ምንም ልትናገረው የምትችለው አይደለም ያለው ሁኔታ ያ ምንድነው አሁን የኢትዮጵያ ጉዳይ እኮ እንደዚህ አይነት መድረኮችን ስላለፈ እኮ ነው አልፏል ምክክር መወያየት መነጋገር በጠረጴዛ ዙሪያ ቁጭ ብሎ ማውራት ጠቅላላ እውነት አለው እኮ ሁላችንም እናምንበት ነገር ነው ኢትዮጵያ የሚያምንበት ነው የሰለጠነ ነው ነገር ግን አብይ አህመድ ወደ ስልጣን ሲመጣ ታስታውሳለህ ወደዚህ ሀገር በመጣ ጊዜ እኮ ትላልቅ ስብሰባዎች እንደዚህ በ12 ሰው 15 ሰው 100 ሰው 1000 ሰው ሳይሆን እኮ እጅግ በጣም ብዙ ሺህ የሆነ ህዝብ እኮ ተሰብስቦለታል እኮ በኮንቬንሽን ሴንተር ተሰብስቦለታል ኤምባሲው ጥሪ ሲያደርግ ያስታውሳለሁኝ መጀመሪያዎቹ ወራት ላይ ዋሽንግተን ዲሲ በ40 አመታቸው ኤምባሲ የገቡ ሰዎች አሉ 40 አመት የኢትዮጵያን ኤምባሲ የማያውቁ ተቃውሞ ማለት ነው 40 አመት 35 አመት ምናምን እድሜ ያላቸው ሰዎች ኤምባሲ ግቢ ይገባል ለመጀመሪያ ጊዜ ያሉ ሰዎች እና እየጠበበ ኤምባሲው ሰው የሚመለስበት ጊዜ ነበር እኮ ያ ጊዜ እኮ የንግግር ጊዜ ነበር እኮ መሰለኝ የንግግር ጊዜ ያ ነው አበባ በወቅቱ ነው እንትን የሚባለው አበባ የምታየው እሸት በጊዜው ነው የሚቀጠፈው ወቅት አለው እና በዛ ወቅት የሀገሪቱ መሰረታዊ ችግር እያነሱ የህገ መንግስት ለውጥ ማድረግ እርሊ ችግሮችን ቶሎ ማረም በሚቻልበት ጊዜ ውስጥ ይሄ መንግስት ፈቃደኛል አሁን ችግሮች ጦዘው የአገሪቱ ምክክር ጊዜ ወደ ድርድር ምዕራፍ ውስጥ ገብቷል በሶስተኛ አካል ነው ያው ገለልተኛ የሆነ ሶስተኛ አካል መሃል ላይ ቁጭ ብሎ የሚያነጋግርበት ምዕራፍ ላይ ገብቷል የኢትዮጵያ ንግግር በዚህ መካከል ዋሽንግተን ዲሲ መጥተው እነዚህ ሰዎች ለከረገብ ያለች ቀጠን ያለች ችግር ብቻ ሀገር ውስጥ እንዳለች በስልክ እየደወሉ እስቲ አንድ ጊዜ እዚች ጋር እንነጋገርና በአገራችን ጉዳይ እንወያይ የሚለው ነገር ተገቢነት ስለሌለው ነው የውጭ ያለው ኢትዮጵያዊ እምቢ ያለው ሪጀክት ያደረገው
ሂድና መጀመሪያ ዛከታጠቁ ኃይሎች ጋራ የድርድር ጊዜ የምትፈጠር ከሆነ ድርድር እስቲ ይፈጠርና የድርድሩ አጀንዳ ይቀረጽና ብሔራዊ የድርድር ይፈጠር ሽግግር በምድሪቱ ይፈጠር ከሽፏል እንተናችን ሽግግራችን ከሽፏል ያ ሁሉ ዋጋ የከፈልንበት ያ ሁሉ መስዋዕትነት የተከፈለበት ከሽፏል በእናንተ አመራር ችግር በሊደርሺፕ ችግር ከሽፏል ስለዚህ እንደገና ፍሮም ስክራች ምን ጀምረው ነገር መኖር አለበትም ሚል ምዕራፍ ውስጥ ስላለች እነዚህ ሰዎች መተው የሚሰበስቡ ሰው አንድም ጣፋ እንግዲህ ተመልከተው በታሪክ እኔ እንደዚህ ሆነ ህዋትም ቢሆን እኮ ተወሰነ እኮ 100 ሰዎች ይሰበስብ ነበር እንደዚህ ለኛለ የራሱ ባባላትም ቢሆን ቢያንስ 100 እንደዚህ 80 ምንም አርጎ ነበር እነሱንም ይቀርዘው እነዚህ ደግሞ ራሳቸው ዋሽንግተን መተው ራሳቸው ተሰብስበው ይሄዳሉ ይሄንን ፎቶ ይዘው ደግሞ እንግዲህ የአሜሪካ ውስጥ ያሉ ደገፉን ሊሉ ይችላሉ ነገ መግለጫ ሲሰጡና ያሳዝናል መሰለኝ ግለታው ሌላው አሳዛኝ ዜና የ21 ኢትዮጵያውያን ወደ የመን ሲያቋርጡ በጀልባ ሰጥማ መሞታቸው ተገልጿል ወደ 23 የሚጠጉት እስካሁን የት እንደገቡ እንዳልታወቀ ነው የተመለከተው ከሁለት ሳምንት በፊት እንደዚሁ 38 ኢትዮጵያውያን ባህር በልቷቸዋል እጅግ አሳዛኝ ዜና ነው ኢትዮጵያውያን አሁንም በያቅጣጫው አብዛኛው በአገር ውስጥ በጥይት ይሞታል በራብ ይሞታል በበሽታ ይሞታል ከዛ ላምልጥ ብሎ ደግሞ ሄደውን እንደዚህ ባህር ይበሏል ይህንን ዜና ደግሞ የሚናገረው በጅቡቲ የሚገኘው የኢትዮጵያ አምባሳደር ብራኑ ጸጋይ ነው ብራኑ ጸጋይ ለዚህ ምክንያትነት ያቀረበው በህገወጥ መንገድ ሰዎች ዝውውር ውስጥ የተሳተፉ ሰዎችን ነው ህገወጥ አዘዋዋሪዎች በመጡት በዚህ አይነት መስመር ነው አደጋ ያደረሰው ይላል እነት ምክንያቱ እሱ ነው ወይ ለምን እንደባበቃለን እነዚህ ሰዎች እኮ አብዛኞቹ እነት ለመናገር አይኦኤም አንድ ያቀረበውን ሪፖርት ተመልክቻለሁ አብዛኞቹ ተመልሰው ነው የሚሄዱት ከዛ አስቸጋሪ ከሆነው ከየመን ጦርነት ከበጣጣቃት የመን ከዛ በስንት መከራ ወደ አገር ቤት እንዲገቡ ይደረጋሉ አገር ቤት ሲመጡት የባሰ ነገር ነው ያለው እዛ ለምን ጥይት አይበላኝም ራብ ከመይገለኝ ብለው ተመልሰው ይሄዱ ናቸው ምን ያህል መከራ ቢኖር ነው ኢትዮጵያ ውስጥ በእንደዚህ አይነት ሀገሩን ጠልቶ ሰው መቼም ሀገሩን ጠልቶ በዚህ አይነት ሞት ከፊት ለፊቱ እየጠበቀው ወደ ሞት መንጋ ሰፈር የሚሄድ ኢትዮጵያዊ መኖሩ ምን ያህል የደረሰንበት ጊዜ እንዴት አስጨናቂ እንደሆነ የምንረዳ ነው ይሄን ለመቀባባት ደግሞ ይሞክራል ብራኑ ጸጋይ እዛ ቁጭ ብሎ የኦህዴድን ባለስልጣናት ሀብት ኔትወርኩን እኮ የሚመራው እሱ ነው እዛ ቁጭ ብሎ የጀነራሎቹን አሁን ሰሞኑን እናጋልጣቸው ብዙ ዜናዎች አሉ ከዚህ ከጀነራሎቹ ጋር በተያዘ የጀነራሎቹን የኦሮሚያ ብልጽግና ባላብቶችን እዛው ኔትወርኩን የሚያስተባብረው ብራኑ ጸጋይ ነው ሰው በእንደዚህ አይነት ኢትዮጵያ ውስጥ ሰቆቃ ውስጥ ሆኖ እነሱ ሀብት ያዘዋውራሉ እሱ ነው ወጥቶ እንግዲህ መግለጫ የሚሰጠው ህገወጥ አዘዋዋሪዎች ላይ ኃጢያቱን ከምሯል ገለተው ምን ማለት ይቻላል ይሄ ወደ ውጭ ያለው ፍልሰት አጠቃላይ ሀገሪቱ በከፍተኛ አገረ መንግስት ግጭጓ በማለት ላይ ስለሆነ ባለመረጋጋት ላይ ስለሆነ አገረ መንግስት እንዲህ አይነት ከፍተኛ አለመረጋጋቱ ሲኖር ማይግሬሽን ሰፊ ነው አሁን ሱዳን ውስጥ የምታየው እንትን መፋለስ የአገረ መንግስት አለመረጋጋት ያመጣው ነው ከፍተኛ መፋለስና ኢትዮጵያ ውስጥ በሁለት መንገድ ነው ፍልሰቱ እንግዲህ አንድ በኩል አገር ውስጥ ነው የአገር ውስጥ ፍልሰት ከወለጋ ወደ ጎጃም ከአርሲ ወደ ወለጋ ከደራ ወደ ሸዋ ማን ወደ አዲስ አበባ ከዚህ በቀዛው ኦሮሚያ ውስጥ ከባሌ ወደ አንዱ ጋራ ፍልሰት በከፍተኛ ሁኔታ ፍልሰት ኢትዮጵያ ውስጥ በታሪካችን አይተን ምናቀው የውስጥ ፍልሰት አለ ከዚህ ውስጥ ፍልሰት ባሻገር ደግሞ በየቀኑ አንድ ጥናት አንድ ጊዜ ያየሁት እንደው በ100 የሚሆኑ ሰዎች በየቀኑ ድንበር አቋርጠው ይሄዳሉ የኢትዮጵያን ድንበር አቋርጠው ይሄዳሉ በየቀኑ ከፍተኛ ፍልሰት 100 የሚሆኑ 100 ሰው ማለት እኮ በጣም ብዙ ሆኖ በቀን ግን ያቋርጣሉ በዚህ በሶማሌ በኩል በሱዳን በኩል በተለያየ መንገድ መውጫ እየፈለጉ 100 የሚሆኑ ኢትዮጵያዊ በአቨሬጅ አገሪቱን እየለቀቀ ይሄዳል ይላል ፍልሰት በጣም በከፍተኛ ሁኔታ እየተፋለሰ ነው ይሄ አገረ መንግስት አለመረጋጋት ነው አገረ መንግስት ያልተረጋጋው በመንድነው አንደኛው የጸጥታ ጉዳይ ነው ሁለተኛው ድህነት ነው የሚጨምር ድህነት የሚጨምር በአለው ላይ ምርጋት አይደለም ዳሃ ሆኖ መኖር አይደለም የሚጨምር ድህነት ይሄ
ህብረተሰቡን ለፍልሰት አጋልጦታል ማለት ነው። እና ከዚህ የተነሳ ኢትዮጵያውያን በእውነት በጣም በጣም ያሳዝናል። በዘመናችን መካከል ወደሚሄዱባቸው አካባቢዎች ለብዙ ነገር ይጋለጣሉ። እህት ወንድሞቻችን በየሰሃራ በረሃ ውስጥ ለዘራፊዎች ይጋለጣሉ። ህይወታቸውን ሁሉ በቃ እንትን አድርገው የሚሄዱባቸው ቦታዎች ደግሞ በጣም አደገኛ ቦታዎች ናቸው። ሊቢያ የምታውቀው ለምሳሌ፣ አሁን የመን በጣም ከባድ የጸጥታ ችግር ያለባቸው አካባቢዎች ብሞትም ልሙት እያሉ ነው የሚሄዱት። ስለዚህ ያ የሚያሳየው አጠቃላይ ትልቁ ፒክቸር ምንድን ነው? ምን ያህል የስነ ልቦና ችግርም አለ በምድሪቱ ውስጥ። ከዚህ ከኢኮኖሚ ችግርም በላይ ብን ብዬ ልጥፋ፣ ብን ብዬ መጥፋት አለብኝ ይላል ዶክተር አክሎግ ቢራራ። አንድ ጊዜ በጻፈው እንትን ላይ ወደ 70% የሚሆነው ከተወሰኑ ዓመታት በፊት ነው የሚሆነው የኢትዮጵያ ወጣት በጥናት የተረጋገጠው 70% ቢሆን የኢትዮጵያ ወጣት ከሀገር ብን ብሎ መጥፋት ይፈልግ፣ ይህን ሀገር ብሎ ያስባል። በቃ እንዴት አድርጌ ልውጣ ልጥፋ? የሚያውቀው ሰው ካለ እንደው መውጫ ትፈልግልኛለህ፣ የሆነ ነገር ታደርገኝ፣ ኢንቪቴሽን ትልክልኛለህ፣ መውጫውን ትነግረኛለህ የሚል ወጣት ነው። 70% የሚሆነው ልቡ የሸፈተባት ምድር ናት ማለት። ስለዚህ ይሄ ከባድ የሆነ የሀገር መንግስት የሀገር ብሔራዊ ደህንነት የሚለው ናሽናል ሴኩሪቲ ኢሹ ነው መሳይ። ለዚህ ነው ለውጥ ኢትዮጵያ ውስጥ መምጣት አለበት የምንለው። እና በጣም አዝናለሁ በእውነት ቤተሰቦቻቸውን ሁሉ መጽናናት እግዚአብሔር ይስጣቸው። እነዚህ ወገኖች አለቁና ይሄ ነገር እንዳይቀጥል መተባበር ነው ኢትዮጵያውያን ያለብን መሳይ፣ ተባብረን ለውጥ ማምጣት ነው። አሁን ገለታው እንግዲህ በሁለት ሳምንት ውስጥ ለሁለተኛ ጊዜ ነው ይሄ አስደንጋጭ ዜና የተሰማው። ባለፈው 38 አሁን 21 እንግዲህ ወደ 23 የሚጠጉ ኢትዮጵያውያን ስደተኞች ደግሞ ወይ ይሙቱ ይዳኑ የታወቀ ነገር የለም። ስጋቱ አለ፣ በህይወት ይገኛሉ የሚል ተስፋ እንደሌለ ነው የሚገለጸው። ያው የመን እንደምታውቃት ጦርነት ብጥቅጥቅ አድርጓታል። ከፍተኛ የሆነ ጦርነት ያለበት ቦታ ነው፣ ወደዛ ነው የሚሄዱት። ምን ያህል አስቸጋሪ ምን ያህል በአገር ቤት ያለው ነገር ሲኦል እንደሆነ ከዚህ መረዳት የምትችል ነው። እንግዲህ ወደ ሌላኛው ዜና እንሄዳለን። በአዳማ ዛሬ የተኩስ ድምፅ ይሰማ እንደነበረ ሰምተናል። ይህም ከቤት ማፍረስ ጋር በተያያዘ ከፍተኛ ረብሻ እንደነበረ በቪዲዮ ጭምር ተደግፎ የመጣ መረጃ ነው የሚያሳየው። ማንነትን መሰረት ያደረገ የቤት ማፍረስ እርምጃ እየተወሰደ ነው። አዳማ ትኩረት ተደርጎባታል። በነገራችን ላይ ገለታው በጣም ተከታታይ መረጃዎች እየመጡ ይገኛሉ። የሆነ ሰሜን ሸዋ የሆነ ፋኖ የሆነ ጥቃት ሲሰነዝር ወይም ደግሞ ገፋ ብሎ ሲመጣ ቶሎ ብለው ተሰብስበው አዳማ ላይ ነው ነዋሪውን የሚያስጨንቁት። አሁንም ከዛ ጋር በተያያዘ አዳማ ውስጥ ናዝሬት ማለት ነው ብዙ የአማራ ብሔር ተወላጅ፣ የጉራጌ ብሔር ተወላጅ፣ የስልጤውም ሌላውም ኢትዮጵያዊ በስፋት የሚኖርበት ነው። እነዚህ ማንነታቸውን በተለየ መልኩ የሚታወቁትን መርጠው ቤታቸውን በማፍረስ ላይ እንዳሉ ነው የሰማነው። ይሄ ቪዲዮ ከዛ የመጣልን ነው፣ ዛሬ የሆነ ነው። የህዝቡን እሪታና ዋይታ የሚሰማበት ነው። እሱን አይተን እንመለሳለን። ገለታው እንግዲህ በይቅርታ እንጠይቃለን ተመልካቾችን። በመሀል የሚገቡ ድምፆች አሉ፣ የሰዎች ንግግር የህዝቡን ጭንቀት የህዝቡን ያለበትን ሁኔታ ለማሳየት በሚል ነው ከነ ድምፁ ያስገባ ነው። አዳማ ታርጌት ተደርጋለች፣ ኢላማ ተደርጋለች። ሰሞኑንም እንደዚሁ አፈሳ ነበረ። ለተከታታይ 5 ቀናት የተካሄደ አፈሳ ነበር። በአፈሳው የሚያዙ ወጣቶች ወደ ወታደራዊ ማዕከላት እንደሚወሰዱ ነው የሰማ ነው። አፈሳው በቢሾፍቱ ደብረ ዘይት፣ በመቂ፣ በሞጆ፣ በባቱ ዝዋይም ጭምር የተካሄደ እንደሆነ ነው የሚገለጸው። በአጠቃላይ በእነዚህ አካባቢዎች ሰው በስጋት ላይ ነው ያለው። የዶሮ እንቅልፍ ምንም መኝታ የለም። በተለይ የእኛ አካባቢ አይደሉም ወይም ደግሞ እኛን አይመስሉም፣ የእኛን ቋንቋ አይናገሩም፣ ከእኛ ዘር አይወለዱም የሚሏቸውን ወይም በሌላ መጠሪያ መጤ ብለው የሚጠሯቸውን ኢትዮጵያውያንን ጭምር በዚህ ሁኔታ በከፍተኛ ስቃይ ውስጥ እያደረጓቸው እንዳለ ነው የሰማ ነው። ገለታው ምን ማለት ይቻላል? ይሄ ነገር ያው የታየ ነው። በተለይ አዲስ አበባ ላይ በደንብ የታየ ስለሆነ አይ ቲንክ የኢትዮጵያ ሕዝብ አዲስ አበባ ላይ ከሚደረገው መማር አለበት።
ከተሞች በሙሉ እንዲህ አይነት ችግር ነው የሚገጥማቸው በዚህ በኮሬ ነገኛ አመራር ስር ይሄ ነገር መቀጠሉ አይቀርም። ትልቁ ነገር አሁን አዲስ አበባ ላይ የተማርነው ነገር ይሄ ሁሉ ቤት ፈርሶ ምን ሊያመጡ ነው ሲባል ሊዝ ነው ያመጡት ሊዝ ሽያጭ በሉ እና ጨረታ ነው ያወጡ የዳሃውን ቦታ ለጨረታ ገንዘብ ሊሰበስቡበት ማለት ነው እና አይናይንም የሆኑ ቦታዎች እነዚህ በጣም ጥሩ ቦታ የተባሉትን በሙሉ እንዴት አድርገን ዳሃ ገፍተን እንሽጥ እኮ ነው ማለት የተሰራ መጀመሪያ ፕላኑ ተሰርቶ ያለቀለት ሆስፒታል ለመገንባት ወይ የባቡር መንገድ ለመገንባት ትራንስፖርት ለመገንባት ወይ ደግሞ በጣም ይሄ ለህብረተሰብ ለአጠቃላይ ከፍተኛ ጠቀሜታ አለው የሚባል የመሰረተ ልማት ለመዘርጋት እኮ አይደል በሊዝ ለመሸጥ ነው እና ይሄ ኢትዮጵያውያን መሁራንም እንደው ኢትዮጵያ ህዝብም ተያይዞ ሊቃወመው የሚገባው ነው። ከሁሉም በላይ እኮ ወቅት እኮ አለው መሳይነት አላለም ሰለሞን ኪንግ ሰለሞን ንጉስ ሰለሞን ለሁሉ ጊዜ አለው አለ ይባላል መጽሐፍ ውስጥ ለሁሉም ጊዜ አለው እንደው ሌላው ቢቀር ድንጋይ ለማንሳት ጊዜ አለው ለመጣልም ጊዜ አለው ይላል። በጣም ይገርማል። በጣም ሁሉ ጊዜ አለው ለተናንሽ ነገሮች እንኳን ጊዜ አለው። አሁን የቤት ለማፍረስ ጊዜው ነው ወይ? ህብረተሰቡ ጎኑ ምንድነው? የኢትዮጵያ ህዝብ ጎኑ ከፍተኛ የሆነ ኢንፍሌሽን አገሪቱን እያረገባት እኮ ነው። እንደዚህ ያንቀጠቀጣት እኮ ነው ያለው። የህብረተሰቡ ገቢ አይጨምርም፣ ያስተማሪው ደሞዝ አይጨምርም፣ የሐኪሙ ደሞዝ አይጨምርም። አገሪቱ ደሞዝ ለመጨመር አቅም የለኝም ትላለች። በዚህ የከፍተኛ የኢኮኖሚ መዛባት የማክሮ ኢኮኖሚ መዛባት ላይ ያለች ሀገር ለኢንተርናሽናል ኮሚኒቲው እንኳን ብድር አላበድርም IMF የውስካውን ድረስ ሙግት ላይ ያሉበት ሁኔታ አገሪቱ አጠቃላይ ማክሮ ኢኮኖሚዋ ከባድ ችግር ላይ እንዳለ ነው የሚያሳየው። ይሄ ማክሮ ኢኮኖሚው እንዲገጭጓ በሚልባት ምድር ውስጥ ባልተረጋጋባት ምድር ውስጥ ዘይት ነዳጅ ቆፍረን ያላገኘን ድንገት እንኳን እንደው እየሸጠን ነው ይሄን ግንባታ ለናደር ከተማ ለናሳምር ምናሳምርበት ወቅት መጥቷል። ገንዘብ ድንገት ነዳጅ ምናምን አግኝተናል። ማንም ሰዎች እርዳታ እየተለመነ እዚህ ስዊዘርላንድ ጄኔቫ ኢትዮጵያ ከባድ ችግር ውስጥ ነው ያለችው እና ሂዩማኒቴሪያን የሆነ ማለት ነው የምግብ ነክ ጉዳይ እርዳታ እየጠየቅን በአለም ላይ የከተማ ማስዋብ ኮሪደር በመላው ሀገሪቱ ውስጥ ፈረሳ እናደርጋለን ማለት ምን ማለት ነው ብለው እኮ እያንዳንዱ ዜጋ መጠየቅ ይችላል። ይሄ ምን አይነት አስተሳሰብ ነው? ምን አይነት አመራር፣ ምን አይነት ሊደርሺፕ ነው? እና ከዚህ የተነሳ ህብረተሰቡ ሀይ ካላለ ይሄ ነገር ይቀጥላል። ይሸጣሉ። ናዝሬት አሁን በጣም ከፍተኛ ውድ የሆኑ ቦታዎችን ዳውን በማፈናቀል ፎቶ እያነሱ ይሄኛው አካባቢ ቢሸጥ ይሄን ያህል ያወጣል እያሉ ነው እነዚህ ሰዎች ካልኩሌት የሚያደርጉት። ነገ ሐዋሳም ይሄዳል ይሄ ነገር፣ ወደ ባህር ዳር ይሄዳል፣ መቀሌ ይሄዳል። የማይደርስበት ከተማ የለም። እና የኢትዮጵያ ህዝብ ወብሎ እንዲህ አይነቱን ነገር መቃወም መቻል አለበት። የከተማ ፕላን እንደዚህ አይደለም። የከተማ አርባን ፕላኒንግ አርባን ዲቨሎፕመንት ይባለው ወይም የከተማ ልማት እንደውም ይህን ነው የምታስቆመው። ዲስፕሌስመንትን እንዴት አስቆማለሁኝ? ዋናው አላማው ጥሩ ቤት የሌላቸው እንዴት ነው የተሻለ ቤት የሚያገኙት ነው። በህይወታቸው ውስጥ ቤታቸው እንዴት ይሻሻል? እንዴት ላድሰው? እንዴት እናድሰው? አንዳንድ ቦታዎች ደግሞ በጣም ለህብረተሰብ አገልግሎት በጣም አስፈላጊ ከሆነ ባቡር መንገድ የሚያልፍባቸው ከሆነ ሃይዌይ የሚያልፍባቸው ከሆነ ምናምን እነሱን ደግሞ እንዴት አድርገን እዛ አካባቢ ያለውን እንትን እናደርገው ሪሎኬት እናደርገው የሚባል ነው። ኦልድ ታውንስ ሁል ጊዜም ቢሆን እነዚህ አሮጌ ከተሞች የሚባሉት በተወሰነ ደረጃ እድሳት እየተደረገላቸው ያንን ቀለማቸውን ይዘው እንዲይዙ እንዲያድጉ ነው የሚደረገው በዓለም ላይ። ስለዚህ ይሄ አሁን የተያዘው ልማት አይደለም፣ ፈረሳ ነው፣ ፍርሳታ ነው። ፍርሳታ ነው፣ ልማት ሳይሆን ፍርሳታ። የፍርሳታ ስራ ነው የተሰራ ያለው። አላማው ቅድም ያለው ነው። አንዱ ይሄ ገንዘብ የመሰብሰብ ነው፣ ከተሞችን የመሸጥ ነው። ሰውን ምን ሊያደርጉት እንደሆነ ይህን ገንዘብም አላውቅም። ይህን ያህል የኮሬ ነገኛ ኮሚቴ አባላት በሙሉ ይበቃቸዋል የተዘረፉት። አሁን እንግዲህ ምን ሊያደርጓት ነው ይችን ምድር የሚለው ነገር በጣም ያሳስባል። እና ዝም ብለን ማየት የለብንም መሳይ። ከተሞች መነሳት መቻል አለባቸው። እንደምታውቀው የለውጥ ማነቃቂያ ከሚባሉት ውስጥ አንዱ የኢኮኖሚ ችግር ነው። ኢኮኖሚ ችግር ሲታይ ለውጥ ይፈልጋል ህብረተሰብ። ዋናዋ ኢኮኖሚ ናት። አሁን ከፍተኛ ኢንፍሌሽን ያለባት ምድር ለለውጥ መነሳት መቻል አለባት። ይሄ ደግሞ ፍርሳታው ደግሞ ሌላ ለለውጥ አነቃቂ ነገር ነው። እሱንም እየተጠቀሙ
የተሻለ ስርዓት የተሻለ መንግስት ወደ ማቋቋም ትግል ካላደረግን ይቀጥላል ማለት ነው። ከናዝሬት ወደ ሌላ መቀጠሉ አይቀርም። በነገራችን ላይ ገለታው ባለፈው የኦሮሚያ ኮሙኒኬሽን ቢሮ ኃላፊ ወደ 600 የሚጠጉ አካባቢዎች ላይ ተመሳሳይ እርምጃ እንደሚወሰድ ያኔ የሸገር ከተማ ለማቋቋም ብለው ያንን ወደ 700 ሺህ እስከ 1 ሚሊዮን የሚጠጋ ህዝብ ባፈናቀሉ ጊዜ ተናገረው ነው። ሌሎች ከተሞችም ይቀጥላል ነው። እንግዲህ አዳማ፣ ናዝሬት፣ ቢሾፍቱ፣ ደብረ ዘይት፣ እነዚህ ነግባሌ ጎባ፣ ነአሰላ፣ ነጌሌ ቦረና፣ እነዚህ በተለይ እኛን አይመስሉም። አዲስ አበባ እንደተናገረው ማለት ነው። አዲስ አበባ ኦሮሞ ኦሮሞን አትሸትም እንዳለው ኦሮሞ ኦሮሞ ማይሸቱ የኦሮሞ ከተሞች አሉ። እነሱን ኦሮሞ ኦሮሞ እንዲሸቱ እናደርጋለን ብለው የጀመሯቸው እቅዶች አሉ። ያው ይህንን ቋንቋ የተጠቀምኩት የራሳቸው ስለሆነ ነው እንጂ ተገቢ ቋንቋ አይደለም። በጣም የጥላቻ ቋንቋ ነው። በዚህ ደረጃ መገለጽ የለበትም። ስለዚህ ይህንን በተመለከተ በቀጣይም ሌሎች ከተሞች አሉ ሰልፍ ያዙ። ምናልባትም አንድ ላይም ሊጀመርባቸው ይችላል። ጭንቀት ሲዘውም ጭንቀት ላይ ያለ ነው። ዴስፐሬሽን፣ ይሄ ተስፋ መቁረጥ ውስጥ ያለ አገዛዝ ስለሆነ ህዝብ በማመስ ህዝብን በማመሰቃቀል ይህን ችግር የሚሻገር እየመሰለው የበለጠ በችግር ላይ ችግር እየደራረበ ነው ያለው። ስለዚህ ይሻገረዋል አይሻገረውም አብረን የምናየው ነው። እንግዲህ ሌላኛው ዜና ዛሬ ቀሲስ በላይ መኮንን ፍርድ ቤት ቀርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ቀሲስ በላይ መኮንን በተከሰሱበት የማጭበርበር ወንጀል ነው። ሰነድ አጭበርብሮ 6,500,000 ዶላር ከአፍሪካ ህብረት አካውንት ውስጥ አውጥቶ ለመውሰድ ያደረጉት ሙከራ በአፍሪካ ህብረት የጥበቃ ሰራተኞች ዋና በባንኩ ሰራተኞች ተደርሶበት ህብረቱ የጥበቃ ሰራተኞች ለፌዴራል ፖሊስ ተላልፎ ተሰጥተዋል። ዛሬ ፍርድ ቤት ቀርቦ የተናገሩት ነገር አስገራሚ ነው። እኔ በቦታው ተገኘው እንጂ ምንም ያደረግኩት ነገር የለም። ሰዎች ናቸው ያታለሉት። እኔ በቦታው ከመገኘት ያለፈ ምንም ሚና አልነበረኝም የሚል ነገር አንስተዋል። በዚህ በእርግጥ የፍርድ ቤት ሂደት ነው። የፍርድ ቤት ሂደት ላይ አስተያየት መስጠት በጣም ሊቸግር ይችላል። ግን እሳቸው ትልቅ ሰው ናቸው፣ ህፃን አይደሉም። ይህን የሚያህል ገንዘብ ሊያታልሉ ሰዎች እዛ ድረስ እሳቸውን ሲወስዱ እንደው ማንን ለማሳምን ያሳምናል ወይ? አንደኛውን ያለውን ነገር ተናግሮ አባትም ናቸው፣ ከእግዚአብሔር ጋር የቀረበ እንትን አለ የሚሉ ሰው ናቸው እና እውነቱን ተናግሮ ፍርድም ከሆነ መቀበል እንጂ እንዲህ አይነት ተገቢ ያልሆነ ምክንያት ማቅረብ ውሃ አነሳም። በምድርም በዛ በችሎትም በዳኛውም ፊት ተገቢ ነው ብሎ ማመን የሚከብድ ይመስለኛል። ገለታው እንዴት አየው አጠቃላይ የእሳቸውን ሁኔታ? በነገራችን ላይ ብዙ ከእሳቸው ጋር የተነሳውን ነገር ላለመድገም ነው። በጣም የተበላሸ ታሪክ ያላቸው ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ እንዲህ ለምትታመስበት ጉዳይ መነሻ ምክንያት የሆነውን የኦሮሚያ ሲኖዶስ የማቋቋም የመጀመሪያው ኃላፊነት ወስደው እንቅስቃሴውን የጀመሩት እሳቸው ናቸው። ከዛም በኋላም ብዙም ነገር አድርጓል። ሲናገሩ እንደ ሃይማኖት አባት አይደሉም። አንድ ወቅት ላይ የተናገሩት በተለይ ለአንድ ሚዲያ የተናገሩት ስለ ተረኝነት ያወሩት ነገር እውነት ከእሳቸው አንደበት ነው የሚወጣው የሚለውን ነገር ለማመን ይከብዳል። አዎ ኦሮሞ ተረኛ ሆኖ ቢገዛ ምን ችግር አለው ነው ያሉት። እንግዲህ በእግዚአብሔር ዘር የማይለየው እግዚአብሔር፣ ኦሮሞ፣ አማራ፣ ትግሬ የማይለው እግዚአብሔር የእሱን ቃል የሚያስተምሩ ሰው ምን ችግር አለው? ኦሮሞ ተረኛ፣ አማራም በተረኝነት ገዝተዋል፣ ትግሬም ገዝተዋል። ልክ ፊልድ ማርሻል ብርሃኑ ጁላ ያለውን ነው እሳቸው የደገሙት። እና ምን ችግር አለው ኦሮሞ ቢገዝ? ተረኛ ነው። አዎ ተረኛ ነው ብለው በአደባባይ ለህዝብ በሚቀርብ የቴሌቪዥን ፕሮግራም ላይ ነው የተናገሩት። እንዲህ አይነት ለአርያነትም የማይበቁ የሚናገሩትን መጥኖ የማይናገሩ ሰው ይህን ወንጀል ቢሰሩ እኔ አይደንቀኝም። ከዚህም በላይ ሊያደርጉ ይችላሉ። ሁለት ዘመናዊ ቤት አላቸው። ወደ 40 ሚሊዮን የሚጠጋ ገንዘብ የወጣበት መኪና ነው የሚያሽከረክሩት። ዓለማዊ ነገር ውስጥ ነው ያሉት እኚህ ሰው። ስለዚህ እዚህ ቦታ ላይ ቢገኙ ምን ከእሳቸው የሚጠበቅ ነው? እንደውም ያነሰ ነገር ነው ያደረጉት። እኔ የማየው ደግሞ መሳይ የኦርቶዶክስ ቤተክርስቲያን ላይ የተሰነዘረ ጥቃት አድርጌ ነው መሳይ። ይሄ ነገር ይህንን ገንዘብ ለመዝረፍ ሌሎች ሰዎችን መጠቀም ይችሉ ነበር፣ ይቻል ነበረ። እኚህ ሰው እንግዲህ ክለርጂ ናቸው አይደለም? የቤተክርስቲያኒቱ የኦርቶዶክስ ቤተክርስቲያን ገንዘብ እንትን ናቸው እና
እሳቸውን ስለምን መጠቀም ተፈለገ? እንግዲህ የግል እንትናቸው እንዳለ ሆኖ ግን እሳቸውን ስዛ ደግሞ አፍሪካ ህብረት ውስጥ የአፍሪካ ህብረት ብር ደግሞ የአፍሪካ ህብረትን አካውንት ምክንያቱ ምንድነው ካልን እኔ በዚህ በዚህ ቤተክርስቲያን ላይ የተሰነዘረ ጥቃት ነው እንደገና በአፍሪካ ለመድረክ ላይ ለማዋረድ ቤተክርስቲያኒቱን እየተጠቃች እኮ ያለችው እኔ እንደው እንዴት አድርገን እንደው በምን ቋንቋ እንደምንገልጽ አላቅም እንጂ ተከታታይ የሆኑ እየታቀዱ የሚሰሩ የቤተክርስቲያኒቷን ስም የማጥፋት በተለይ ደግሞ በአፍሪካ መዲና ሆነ ይሄ ዜና በመላው አፍሪካ ትላልቅ ጋዜጦች ላይ በትላልቅ ዜና አውታሮች ላይ ወጣ። የኦርቶዶክስ ቤተክርስቲያን ክለርጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋና ገንዘብ ያዥ እንደዚህ ይሄን የሚያክል ሚሊዮን ዶላር ከአፍሪካ ህብረት የኢትዮጵያ መከመጫ ሆና የአፍሪካ ህብረት መከመጫ ሆና ከዛ ላይ ቤተክርስቲያኒቱ አባት ይሄንን ብር ሲያጭበረብሩ ተገኙ የሚል ዜና ተፈልጎ ነበር መሰለኝ። እና በቤተክርስቲያን ላይ በኦርቶዶክስ ቤተክርስቲያን ላይ የተደረገ ደባ ነው። ይሄንን የኦርቶዶክስ ቤተክርስቲያን መሪዎች ሊገነዘቡት ይገባል። ብዙ እንደዚህ ሲቹዌሽንስ እየፈለጉ ሁኔታዎች እየፈለጉ ቤተክርስቲያኒቱን የማዋረድ ስራ ነው እየሰሩ ያሉት። ቤተክርስቲያን መግለጫ አውጥታለች አይቻለሁ፣ ግን በቂ አይደለም፣ በቂ አይደለም። ብዙ ስራ መሰራት መቻል አለበት። እነዚህ ሰዎች ስም እያጠፉ ነው፣ ቤተክርስቲያን ስም እያጠፉ ነው ያሉት። እና በጣም ነው ያዘንኩት በእውነት። እዛ ውስጥ ሄዶ አፍሪካ ህብረት ውስጥ የኢትዮጵያ አፍሪካ መቀመጫ እቺ ደግሞ ትልቅ ስም ያላት ቤተክርስቲያን አፍሪካ በተለያየ አፍሪካ ሀገራት እኮ የራሷን ቤተክርስቲያን ከፈተች እኮ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሳውዝ አፍሪካ ውስጥ ቤተክርስቲያን አላት እንደምታውቁ። በነጻነት እንቅስቃሴው ጊዜ እኮ የኢትዮጵያ ቤተክርስቲያን እኮ ተብሎ ተከፍቷል። እዚህ አሜሪካ ሀገር ውስጥ እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን የነጻነት ፋናውጊ ናት ተብሎ እኮ ጥቁሮች ቤተክርስቲያን ከፍተዋል። እዚህ ሀገር ድሮ በብዙ የአፍሪካ ሀገራት ውስጥ እንደዚህ አይነት ምልክቶች አሉ። እቺ ቤተክርስቲያን የነጻነትን አንድ ፋና ወጊ ተደርጋ የምትታሰብ ቤተክርስቲያን ነበረች። ይህን ኢሜጅ የማጥፋት ስራ እየተሰራ ነው ያለው። ከባድ እጅ አለ ከኋላው፣ ከባድ እጅ አለ። ሌላ ቦታ ሊያደርጉት ይችሉ፣ ስርቆሹን ሌላ ቦታ ሊያደርጉት ይችሉ ነበር። ከዛም ደግሞ ከአፍሪካን ዩኒየን የሚደረገው ሙከራ ሌላ ሰው ሊጠቀሙ ይችሉ ነበር። እና የተፈለገው ነገር ቤተክርስቲያኒቱን በአንድም በሌላ ማጥቃት ነው። ስለዚህ የግለሰቡ ታሪክ እንዳለ ሆኖ ሌሎች ኮንስፓይረሲስ እንዳሉ ሆኖ ከአንተ ጋር የሚጋራው መሳይ፣ በሌላ በኩል ግን ቤተክርስቲያኒቱን የማጥቃት በአፍሪካ ህብረት አሁን ዜናው ልነግርህ አልችል እንዴት እንደናኝ። በጣም በጣም በአፍሪካ ስማችን እንዲጠፋ ኦርቶዶክስ ቤተክርስቲያን ስም እንዲጠፋ እየተደረገ ነው ያለው። በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ይህን ነገር የመቀልበስ ስራ ምን አይነት ኮንስፓይረሲ እንዳለ በቤተክርስቲያኒቱ ላይ ብዙ ጦር እንዳለባት ማስረዳት ያለብንም ይመስለኛል። አንተ ካልከው በተጨማሪ ገለታው እንዳልከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ አጭር መግለጫ ነው የሰጠችው። ምንም የተሳቸው የቀሲስ በላይ መኮንን ከፍርድ ቤት ጋር የተያዘው የወቅቱ ሁኔታቸው ከቤተክርስቲያኒቱ ጋር የሚያገናኘው ምንም ነገር እንደሌለ፣ ነገር ግን ሁኔታውን እየተከታተለች እንደሆነ ከማሳወቅ ያለፈ ብዙም ዝርዝር ነገር የለውም። እንዳልከው በቤተክርስቲያን ላይ የተሰነዘረ ጥቃት መሆኑን እኔም በሚገባ ባለፈውም ስናነሳው ጠቅሰናል። በየዘርፉ ነው አብይ የመጣው ይህችን ቤተክርስቲያን ለማዋረድ። በተለያየ አቅጣጫ ነው የመጣው። መዋቅሯ ውስጥ ገብቶ በመበጥበጥ በማናጋት ሰዎችን ከውስጥ ገዝቶ በጥቅማጥቅም በመደለል በብዙ መልኩ ነው የመጣው። ይህንን ነገር ቤተክርስቲያኗ ነክታ በእያንዳንዱ እርምጃ ልትወስድ ይገባታል ብዙ ጊዜ ስንል ነበረ። ምናልባት እርምጃም እየወሰደች ከሆነ እስካሁን ያወቅነው ነገር የለም። ግን አብይ አህመድ እንቅልፍ አጥቶ የሚተኛ አይደለም። እችን ቤተክርስቲያን ማናጋት፣ አማራን እና የኢትዮጵያ ምሰሶዎችን ማወላለቅ፣ አዲስ አበባን ማደየት ማድቀቅ፣ እነዚህ የአብይ አህመድ ሜጋ ፕሮጀክቶች ናቸው። ኢትዮጵያን ለማፍረስ የጀመራቸው ሶስቱ ትልልቅ ፕሮጀክቶች ናቸው። እና ከዚህ አንጻር ምን እየተደረገ ነው? ህዝብ ምን እያደረገ ነው? በእርግጥ ትልቁ የፋኖ ትግል ነው። ፋኖ የሚችለውን እያደረገ ነው። ተስፋም የተደረገበት ትግል ነው። በእርግጥም ወደፊት ውጤት የሚያመጣ ትግል እንደሆነ እናምንበታለን። ሌሎች ግን መቀላቀል አለባቸው። ቤተክርስቲያኒቱ ራሷን ማስከበር አለባት። ጥይት ይዛ ጠመንጃ ይዛ ትውጣ አይደለም፣ ከመንግስት የበለጠ አቅም አላት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድ ጥሪ መንግስትን ሽባ የሚያደርግ እርምጃ መውሰድ ትችላለች።
ጥቁር ልበሱ ማቅ ልበሱ ብላኮ አብይ አህመድን በአንድ ጊዜ ከባብነት ወደ እርግብነት ያመጣችው እኮ ቤተክርስቲያን ሆነች። ወዲያው ተቅለስልሶ የጠፉትን በጎች ይዤ መጣሁ ምናምን ያለው ወዶ አይደለም የመጣው፣ አደጋ ከባድ ነበረ። ግን ለጊዜው ተሻገረና ያው ሌባ ምንድን ነው አመሉ አይቀርምና ተመልሶ መጥቶበታል። ስለዚህ አሁንም ቤተክርስቲያኗ ራሷን መጠበቅ አለባት፣ ክብሯን መጠበቅ አለባት። የመጣው አደጋ ከባድ መሆኑን ተረድታ ምዕመናንን እንድታስተባብርና ጥሪ እንድታደርግም ይጠበቃል። ገለታው እንግዲህ እንዲህ እያለን ወደ መጨረሻው ርዕሰ ጉዳይ መጥተናል። ዋናው ጉዳይ ነው። የደህንነት ግብረ ኃይሉ መግለጫ አውጥቷል። አብይ አህመድ የደህንነት ሹማምንቶቹን ሰብስቦ እንደዚሁ ስለ ደህንነት ግብረ ኃይሉ ዛሬ መግለጫ ሲወያዩበት እንደነበረ ነው ከመንግስት መገናኛ ብዙሃን የሰማ ነው። ምን አዲስ ነገር አየህበት? አገሪቱ በዚህም በዛም ትታመሳለች። እነሱ ምክክር ሽግግር ምናምን የሚል ቃላቶችን እየተጠቀሙ ህብረተሰቡ ተስፋ እንዲያደርግባቸው አሁንም አሻግሮ በእነሱ በኩል የኢትዮጵያን ትንሳኤና ብልጽግና እንዲመለከት ይፈልጋሉ። ይህን መግለጫውን ሳይ በቃ የታየኝ አለሎ ነው። አለሎ የሚባል የሚወረወረው አለ አይደለም? አለሎ ምንም ብታረገው ውሃ ብታረግበት እንደው ትንሽ አይረጥም ውስጡ። እንደው እስቲ ከፈት አድርጌ እንደው ለእርዳ ብትል የሚከፈት አይደል? እንደዚህ አይነት ነው በቃ ይለው። አሁን ያለፉትን ዓመታት መግለጫዎች በሙሉ ብትመለከት አንቀጽ ለውጥ ካልሆነ በስተቀር አንዱን አንቀጽ ወደዛ የሚለወጥ አይነት አይደለም። አሁን ሀገረ መንግስት በዚህ ሲናጋ የፖለቲካ ፓርቲ መለወጥ አለበት። የምታምንበትም ሆኖ እኮ እንደ ፓርቲ የምታምንበት ሆኖ ፓርቲ አቋም ይዘህበት ይሄ ነገር ትክክል ነው ያልከው ህዝብ ካልተቀበለው ቢዝነስህ ህዝብ ስለሆነ ፖለቲካ ላይ ትለወጣል። በቃ ይሄ ነው የበለ ፓርቲ ስርዓት ፍልስፍና ዋናው እንትን ልክ ህዝብ አልወደደውም ስለዚህ እኔ እለውጣለሁ ብሎ መለወጥ ነው ከህብረተሰብ ጋር ያለ። ግን ይሄ እንዳልኩ እንደ አለሎ የሆነ መግለጫ ነው ዛሬ የሚያየሁት። የተወሰኑ ነጥቦች ሳይ አንደኛው ወቅታዊ ጉዳይን በተመለከተ ግብረ ኃይሉ የሰጠው መግለጫ ነው የሚለው የሀገሪቱ ወቅታዊ ጉዳይ መዳሰስ ካስፈለገ ምንድን ነው ወቅታዊ ጉዳይ? ኢትዮጵያ ውስጥ ያለው አሁን ወቅታዊ የብሔራዊ ደህንነት ስጋቶች፣ ኢትዮጵያ ውስጥ ያለ የብሔራዊ ደህንነት ጉዳይ ሲነሳ የሚነሱት ነገሮች መካከል አንዱ የማይግሬሽን ነው፣ ፍልሰት ነው። ፍልሰት ይሄ ደህንነት መጥፋት አለመሰማት፣ ህብረተሰቡ ደህንነት አይሰማውም። ስለዚህ በቀጥታ በሀገርም ውስጥ ወደ ውጭም ቅድም ያነሳ ነው የፍልሰቱ ጉዳይ ነው አንዱ። ሁለተኛ ኢኮኖሚ የኑሮ ውድነት ነው የሀገራዊ ደህንነት ሲነሳ መነሳት ያለበት የኢንፍሌሽን ጉዳይ። ሰው መኖር አልቻለም፣ መብላት አልቻለም፣ የቤት ኪራይ መክፈል አልቻለም። ሰው ሁሉ ያማርራል። አሁን አንዳንድ ጊዜ አንዳንድ ቴሌቪዥን ጣቢያዎች እየዞሩ አዲስ አበባም ውስጥ አንዳንድ ከተሞች ውስጥ ህዝቡን ቃለ መጠየቅ ሲያደርጉለት እንዴት እንደሚያማርር ልነግርህ አልችልም። በጣም ያማርራል። ህብረተሰቡ መኖር አቅቶታል። ይሄ ብሔራዊ ደህንነት ጉዳይ ነው። ኢኮኖሚ ጉዳይ አንድ የደህንነት ነው፣ የፋይናንስ ደህንነት። ባንኮች በጣም ለከፍተኛ ችግር እንደተጋለጡ የፋይናንስ ሴክተራችን ሪፖርተርም አሁን በቀደም አውጥቶ አየሁኝ ዜና እንትን ላይ የኢኮኖሚ አውታሮቻችን በሙሉ የደህንነት ስጋት ገጥሟቸዋል። ለከፍተኛ ፍራውድ፣ ለከፍተኛ ማጭበርበር ተጋልጠዋል ባንኮች። ይገርማል። አሁን የበቀደሙን ምንድነው የኢትዮጵያ ንግድ ባንክ የገጠመውንም ጨምረህ እያንዳንዱ ባንክ ለካ ይዘረፋል፣ በየቀኑ ነው የሚዘረፈው። እና ከፍተኛ የፋይናንስ ደህንነት አለ። አገራዊ ደህንነታችን በብዙ አቅጣጫ ነው የተናጋው። እና እሱ ላይ የሚዳስስ እንደማይሆን የተጠበቀ ነው። እንደው ይችንም አላነሳም። ያነሳው ምንድን ነው በቃ የታጠቁ ኃይሎች ምናምን የሚል ነው። ከሁሉ ግን በጣም የገረመኝ ኢትዮጵያን ታሪኳንም አለማወቁ። መነሻው ላይ መጀመሪያው አንቀጽ ላይ አይተው ከሆነ ምን ይላል? አለመታደል ሆኖ ኢትዮጵያ በውይይት በንግግር ችግሮቿን የመፍታት ልምድ የላትም ብሏት ቁጭ ይላል። ይገርማል እኮ በጣም እስቲ ኢትዮጵያን የሚያክል ትልቅ ሀገር እንደ ኢትዮጵያ ልዩነትን ፈቶ መፍታት ልምድ ያለው ሀገር አለ እንዴ? ደግሞ መሳይ የአድዋ ታሪካችን እኮ የውስጥ ችግሮቻቸውን እኮ በአጼ ምኒልክ ጋር እየሄዱ እኮ ፈተው ቢገር ፒክቸር እኔ ኢትዮጵያን እንመልከት ትተነዋል እያሉ ጉልበታቸውን እየሳሙ አጼ ምኒልክ ጉልበታቸውን ስመው እንቶ እሳቸውም ደግሞ ይሄ ባለፈ ቁርሾ ምናምን የሚባለውን ነገር መተው አለብን አሁን ይቺ ሀገር ለትውልድ ማሳለፍ አለብን ብለው እኮ በንግግር የፈቱ አባቶች ልጆች እኮ ነን ኢትዮጵያ። በጣሊያን ጊዜ ፈርሳ ነበር
እንደምታውቀው ያው ጣሊያንና አምስት አመት አካባቢ በቆየበት ጊዜ ሁሉም የዚህ አካባቢ አርበኞች አቅም አገኙ። ያው ያታገሉ ምንም ይያሉ አቅም አገኙና በኋላ አጼ ኃይለ ሥላሴ እኮ ሲመጡ እኮ ያንዳንዱ ባላባት እኮ አገር መመስረት ይችል ነበር መሳይ ያን ጊዜ የነበረው ማዕከላዊ መንግስት በጣም ደክሞ ነበርና ከዚህ የተነሳ እንደገና ኢትዮጵያ ወደ አንድነት የመሰባሰብ ችግር ተግዳሮት ከፍተኛ ተግዳሮት ገጥሟት ነበር። አጼ ኃይለ ሥላሴ ከውጭ ሲመጡ እኮ ሁሉም ስብስብ ባሉ በቃ የግል ኢንተረስታቸውን ተተው ይሄ የባላባትነት የምንን ተተው የተያዩት ኢትዮጵያ ነው። በአጼ ኃይለ ሥላሴ እግር ስር ዝቅ ብለው እንደገና ፌደራል መንግስት እንደገና ማዕከላዊ መንግስትን እናጠናክር ብለው በሳቸው እዝ ስር የተሰገሰጉ አባቶች ልጆች እኮ ነን ኢትዮጵያ። ችግር በልዩነትን በመፍታት ኢትዮጵያማ ምሳሌ አይደለች እንዴ አፍሪካ? ለዛ እኮ ነው የሺህ ዓመት ታሪክ ያላት አገረ መንግስቷ። ብዙ ዓመት የቆየው ኢትዮጵያ አገረ መንግስት በዚህ ነው። ግጭቶቻቸውን በመፍታት ሶማሊያ ኢትዮ ሶማሌ ክልል ውስጥ ያለ የችግር አፈታት ዘዴ እኮ አስገራሚ እኮ ነው። አማራ ክልል ውስጥ ያለ ሽምግልና እንትን እኮ ችግር የመፍታት ዘዴ እኮ አስገራሚ እኮ ነው። ትግራይ ውስጥ ያለ፣ ደቡብ ውስጥ ያለ አሁን ያ ታስታውስ እንደሆነ የዚያ ቅርብ ጊዜ እንኳን ያ ጋሞ ገፋ አካባቢ ነው አይደለም የዛ አካባቢ የነበሩ ወጣቶች ችግር ተፈጥሮ አባቶች ትልቅ ነገር እኮ ይዘው እርጥብ ሳር ወደ አርባ ምንጭ አካባቢ ያሉ አባቶች እርጥብ ሳር ይዘው ወጥተው እኮ ቀጥ ያደረጉት እና ኢትዮጵያ ችግር የመፍታት እንትን የላትም የሚሉ እነዚህ ከየት የተፈጠሩ እንደሆኑ አላውቅም። እነዚህ ናቸው ያጠፉት እንጂ እንደውም እነሱ እኮ ናቸው ኢትዮጵያ ይህንን ባህሏን ተጠቅማ ይህንን ታሪኳን ተጠቅማ ችግሮቿን በሰላማዊ መንገድ እንዳትፈታ ያደረጉት እነሱ ናቸው። እና ኢትዮጵያን እንደ ሀገር እንደዚህ ማለታቸው አቤት ድፍረት ነው ያልኩት መሳይ። ይህንን ሳይ በጣም የሚገርም ነው በጣም። ሌላው ያየሁት ነገር በጣም የሚገርም ነገር ስለ ራሱ ዛሬም ያቀድም አለሎ ያልኩ ስለ ራሱ ሲናገር ምን ይላል? በኃይል አልመጣንም እኛ በኃይል አልመጣንም፣ አሁንም ደግሞ በኋላም ደግሞ በምርጫ ተባርከናል፣ ምርጫ ህዝብ ባርኮ ሰጥቶናል ይላል። እና የመጀመሪያ በኃይል አልመጣንም የሚለው ነገር ሁልጊዜ የሚገርመኝ ነው። ዛሬ ሳይሆን ሁልጊዜ የሚገርመኝ ነው። ከየት ነው የመጣው ይሄ ፓርቲ መጀመሪያ? እና ነው በኃይል አልመጣንም ተቃዋሚ ፓርቲ ሆኖ ኢህአዴግን በሆነ ዘዴ ጥሎ ከላይ ስልጣን እኮ የተቆጣጠረ ፓርቲ አይደለም። ምን መጣ ይባላል? ያው ፓርቲው ነው ኢህአዴግ ነው ያለው። ከኢህአዴግ ውስጥ ሪፎርሚስት ነን አሉ። ሪፎርሚስት እንዳልሆኑ አሳዩን በኋላ እንጂ በኃይል አልመጣንም በዚህ ነው የመጣነው የሚለው ማንን ነው ይሄንን የሚሉን የሚለው ነገር እንደው ይገርማል። በዛ የት ነው የመጡት? ያው እኮ ኢህአዴግ አባላት አይደሉም እንደ ደመቀ መኮንን እንደ አብይ ኢንሳ ዲሬክተር የነበረ ሰው ከዚህ የመጣንን በኃይል አልመጣንም ምናምን ሲሉ እንዴት አድርገው እንደሚያታልሉት ሊያታልሉ እንደሚሞክሩ የሚያሳይ ነው። እና ከየትም አልመጡም እነዚህ ሰዎች እዛው ሪፎርም እናደርጋለን ብለው ህዝብ ያታለሉ ናቸው። ምርጫም አልተካሄደም ኢትዮጵያ ውስጥ። ምርጫም ተካሄደ፣ ምርጫማ ወደፊት ገና ኢትዮጵያ ምርጫ ታካሄድ እንደሆነ ነው የምንጠብቀው። ሌላው የችግር ትንታሪያቸው መሳይ ሜጀሩ ነገር አንተ ማስተያየት የምትሰጥበት የሚመስለኝ ይልቅ አሁን በጣም መሰረታዊ ነገር እንዴት ነው ፊውቸሩን የሚያዩት የሚለው ላይ ሁለት ነገር ነው ያስቀመጡት። አንደኛው የዚህ የብሔራዊ ምክክሩ እሱ፣ ሁለተኛው ደግሞ የሽግግር ፍትህ የሚል በእነዚህ ነው የምንፈታው ይላሉ። እና ሲተነትኑ እንደው የሚለው መሰለ ነባሩን ችግር በምክክር ነው የምንፈታው። እንግዲህ ይሄ ነባር ችግር ማለት ምን ማለት እንደሆነ እነሱ ናቸው የሚያውቁት። ሂስትሪ ለማለት ነው ታሪካዊ የሆነውን ችግር በምክክር። ስለዚህ ይሄ ምክክር ኮሚሽን የሚባለው ታሪክ ነው ማለት ነው የሚያወያየን፣ እንግዲህ የሚያወያየው በታሪካዊ ጉዳዮች ላይ እንጂ አሁን ያለው የኢትዮጵያ ጉዳይ ምክክር ውስጥ አይገባም። የአብይ ያመጣው ችግር አሁን ያለው መፈናቀል በለው መልካም አስተዳደር የሽግግር ጉዳይ ምክክር ውስጥ አይገባም ማለት ነው። እንደዚህ ያገለ እንደዚህ አይነት እንዳወጡት ስትራቴጂ ነባር ችግሮች ናቸው በምክክር የሚታዩት ነው የሚለው። የቅርብ ጊዜ ደግሞ በሽግግር ፍትህ እና በተሃድሶ ነው የምንለው ይላል። እንግዲህ ተመልከተ፣ እነዚህ ሁለት ተቋማት ይሄ ምክክር መድረክ የሚባለው መጀመሪያ ደረጃ የገለልተኛ ያልሆነ ተጠሪነቱ ለገዢው ፓርቲ ይሆን። ይሄን እኮ ለሰው ሁሉ ለሌላ ሀገር ሰው ስታስረዳው እኮ አያምንህም እኮ እንዴ፣ እንዴት አይነት የምክክር እንትን ነው የምታካሂዱት እኮ ነው የሚሉህ። ተጠሪነቱ ለገዢው ፓርቲ የሆነ የምክክር ኮሚሽን ገለልተኛ የምክክር ኮሚሽን አቋቁመናል እንዴት ይባላል?
ምክክር ኮሚሽን በተፈጠረ ሁሉ ጊዜም ቢሆን ተጠሪነቱ የሚሆነው ለተመካካሪዎቹ አብዛኛው ምክክር የሚያደርጉት የፖለቲካ ለይቃን ናቸው እነሱ ምክር ቤት ያቋቁማሉ ለዛ ምክር ቤት ተጠሪ የሆነ ምክክር ኮሚሽን ነው የሚቋቋመው ሌላ ሀገር እና ኢትዮጵያ ለፓርላማ ለአብይ አህመድ ተጠሪ የሆነ ምክክር ኮሚሽን አቋቁሞ እንደገና ገለልተኛ ነው ይባላል ሁለተኛው ደግሞ ይሄኛው ምንድነው የሽግግር ፍትህ የሚባለው አንደኛ አዝማችን እኔ በጣም ማረሳው ያኔ የትግራይ እንትን ግዜ የትግራይ ጦርነት ግዜ እንደው ከመያቸው ፊቶች ፊትስን ገጽታው ማለት ሳይሆን እንደው ሲወጣ ማለት ነው ከመያሳፍረኝ ውስጥ የፍትህ ሚኒስቴሩ ሲወጣ ነው ምክንያቱም ፍትህ ሚኒስቴር እንደው ስታስበው በህብረተሰብ ኢሜጅ ውስጥ እንደዚህ የጦርነት አዋጅ ነገር ወሳኝ ምናምን ሳይሆን ትንሽ ሳወር ማለት አለበት ከዚህ ሚዛን ነገር ነው ማሳየት ያለበት ይመስለኛል እሱ ኃይለኛ የጦርነት ከተታዋጅ አዋጅ ነበርና ያሰውየ ተዚለኛል አሁን ዋና ፖሊሲ አርቃቂ ነው የሽግግር ፍትህን እንዴት ወንጀለኛ እንደሚጠየቅ ምናምን እሱ ነው የጻፈው ስለዚህ አሁን በዚህ ደግሞ እንግዲህ አንዱ ችግርን ፈታለን ምን ነው በዚህ በሽግግር ፍትህ ነው ያገለልተኛ ያልሆነ እሺ እንትን አቋቁመናል ኮሚሽን አቋቁመናል ማለት ነበጠቃላይ የዚህ የታጣቂዎችንም ጉዳይ የሚለው የትግሉንም የሚለው የተወረሰ ችግር ነው የሚለው ለፋን ነው አሁን የተወረሰ ነው ማለት በሱ እምነት የተወረሰ ችግር እንጂ አሁን በዚህ አስተዳደር ብሶት ቀስቀሶት ትጥቅ ውስጥ የገባ አይደለም የሚለው እነዚህን ኃይሎች ጥሪም የሚያደርገው መጨረሻ ላይ ኑ ተሐድሶ ግቡ ነው የሚለው መሰለኝ ፋኖን የሚያክል ህዝባዊ ትግል ያማራን ህዝብ በሙሉ እንግዲህ ታድሶ ሊያስገባው ነው ማለት ነው ታድሶ ምን ማለት እንደሆነ እነሱ ብቻ ናቸው የሚያውቁት እና እንደው በእውነት አለሎ ነው ያልኩህ ነው ምንም የማይለወጡ ናቸው በጣም ገለታው በተለይ አለሎ ካልከው ባሻገር ስለ ድፍረታቸው የተናገርከው ነገር የበለጠ የሚገልጸው ይመስለኛል በጣም በጣም ከልክ ያለፈ ድፍረትን ያላቸው እንዳልከው ታሪክን አያውቁም ህዝብንም ንቀትም አለባቸው የህዝብ ንቀት ነው አንድም አብይ የሚታወቅበት የመንግስታዊ መዋቅሩ ንቀት ላይና ጥጋብ ላይ ተሞላ መሆኑን ነው የምትረዳው ምክንያቱም ህብረተሰብ ዝርቦኛል ይያለ ህዝብ ተቸገርኩ ይያለ እሱ ሌላ ነገር የሚያደርገው ከህዝብ ንቀት ጋር በዚህ ሁኔታ ካልተገለጸ ሌላ የሚገልጸው ነገር አይደለም እንዳልከው መግለጫው አስገራሚ ነው ስለምን እንደሚያወራ ስለወቅቱ የኢትዮጵያ ሁኔታ ነው የሚያወራው ምንም ሳትይዝ ምንም ሳትጨብጥ በእጅ አሁን ለምሳሌ ምክክር ኮሚሽኑን እንውሰድ ሶስቱ ክልሎች እኮ የሉበትም አሁን ትግራይ የለበትም አማራ ክልል የለበትም ኦሮሚያ ክልል የለበትም 10 ክልል ይላሉ አዎ 13 ክልል አሉ አሁን አዳዲስ የተፈጠሩ አሉ እነሱን ጨምረው ነው ደቡብ የነበሩት አሁን ወደ 4 ክልል ተሸንሽኗል እነዛን 4 ክልል ጨምሩ እንደውም ጋምቤላና ቤንሻንጉልም በተለይ ጋምቤል ቤንሻንጉል ላይ የተሰራም አይመስለኝም አሁን ግን ለቁጥር እንዲመቻቸው በ10 ክልልና በሁለት የከተማ አስተዳደሮች 679 ወረዳዎች 12294 ተሳታፊዎች ተለይተዋል አለ። እንዴት እንደተለየ ማን እንደሆኑ ይታወቅ ነገር የለም። ምን አይነት ስራ እንደተሰራ ማይታወቅ። እነማናቸው በኢትዮጵያ የፖለቲካ ጉዳይ ላይ መነጋገር ያለባቸው? በጎን ሰውን ይጠሩ እንትን ለየን ይሉና ደግሞ ታጣቂዎችን መሳሪያ አስቀምጣችሁ ኑኛ ዋስትና እንሰጣችኋለን ይላሉ። ያለ ስልጣናቸው ያለ ይሄንን ማድረግ የሚገባቸው እንዳልሆኑ ያወቁ ነገር ግን አብይ አህመድን ለማስደሰት ይሁን ወይም ሌላ የፖለቲካ አጀንዳ እንዳላቸው አናቅም እኚህ ሰዎች ገለልተኛ የተባሉት እንደ አይነት ጥሪ ሲያደርጉ ነበርም ገለታው የሽግግር ፍትህንም አንስተዋል ሁለቱም የከሸፉ ናቸው ሁለቱም ዓለም አቀፉ ማህበረሰብ በዛ ደረጃ ሊጠብቅ እንደማይችል ይታወቃል ግን ይሄ እንደው ሀብት ማባከን ጊዜን ማባከን የኢትዮጵያን ምዝብ ተስፋ ለማጨለም የሚደረግ ሂደት እንቅስቃሴ እንጂ አንዳች ጠብ የሚል ነገር የሚገኝበት አይደለም። አሁን ኢትዮጵያ በአጠቃላይ እኮ የምክክር ጊዜ ላይ አይደለችም መሳይ ምክክር የሚባለውን ተረድተነው ከሆነ ወይ ተነሱን ተረድተውት ከሆነ ምክክር የሚባለው ለምሳሌ ያህል ካሉን ብሔራዊ አጀንዳዎች መካከል የፌደራል ስርዓት ጉዳይ አንድ የምክክር አጀንዳ ነው በመድረክ ውስጥ ተወደደም ተጠራው የባንዲራ ጉዳይ የመዝሙር ጉዳይ የአስተዳደር ይወሰን የምናምን ጉዳይ እነዚህ ብሔራዊ ምክክር የሚጠይቁ ናቸው እነዚህ ላይ አይደለንም እነዚህን ምን ወያይበት እንትን ላይ አይደለም ያለነው ወርቅ ነው የሚቀድመው መጀመሪያ ለመነጋገር ማለት የመጀመሪያው ስቴፕ ለመነጋገር መስማማት
ለመነጋገር መስማማት በንግግር ለመፍታት በሰከነ መንገድ አመታት ሊወስድ ሁሉ ይችላል ያሉን አጀንዳዎች ትንሽ ከባድ ናቸው ገመንግስት ሪቪዥን የሚጠይቁ ስለሆነ የህግ ባለሙያዎች የኢትዮጵያ ጉዳይ constitutional amendment የሚባለውን እንትን አልፈዋል ነው ግሉት ይሄ ህግ መንግስት ማሻሻያ የሚባለው ማለት ነው እሱን ያለፈ ነው ምክንያቱም ማሻሻያ የሚባለው አንቀጽ 5 እንዴት አድርገን አሻሽለው እዚህ ሀገር የሚደረጋል ሌላም ሀገር ህግ መንግስት ይሻሻላል አከባበም ኢትዮጵያ constitutional revision ነው የሚጠይቀው የሚባለው ነው የሚሉት የህግ ባለሙያዎች ይሄ ማለት revision ማለት ክለሳ ማለት ነው ክለሳ ማለት ሐሳቡን ነው የምንከለሰው የተደራጀንበት አጠቃላይ ማህበራችን የተዋቀረበት ፊሎሶፊ ፍልስፍና ነው ለምሳሌ ብሔር ብሔረሰብና ህዝብ ነው አገር መስራች የሚለው ሐሳብ ትክክል ነው ወይ ዜጎች የትገቡ ሪቪዥን የሚባለው ይሄ ነው ሐሳቡ እየከለሰን አይተን ነው ወደ አሜንድመንት መንገባ ወደ ሪቪዥን ወደ ማሻሻል ህግ መንግስት መንገባ ይሄ ከፍተኛ ውቀት ይጠይቃል ከፍተኛ ስክነት ይጠይቃል ከፍተኛ ጸጥታ ይጠይቃል በጣም ጸጥ ባለ situation ውስጥ ነው እንዲህ አይነት ምክክር እናደርገውና ምክክር አይደለንም ነው እኮ አሁን ትልቁ እንትን ምክክር ምዕራፍ ላይ አይደለንም እርቅ ነው መጀመሪያ የሚቀድመው አሁን የተጣሉ ኃይሎች መደራደር አለባቸው ለምን ችግሮችን በምክክር ለመፍታት መጀመሪያ ፕላትፎርም እንፍጠር ያ ፕላትፎርም የለም ቅድም ካልናቸው ውስጥ ለምሳሌ ምክክር ኮሚሽን አንዱ አጀንዳ ነው እሱ ገለልተኛ አይደለም ገለልተኛ ሆነን እንፍጠር ሽግግር ጊዜ ምን እንፍጠር ከዛ በኋላ ወደ ምክክር እንሄዳለን ነው ይባላል እና ይሄ ሁሉ እንትን ተዘሎ ይሄን ሁሉ አጥር ዘለው ሄደው 12000 ሰው መልመለናል አሁን ምክክር ልናደርግ ነው ምናምን ይሏል እና እነዚህ 12000 ሰው እኮ የአደጋ ባላት እኮ ነው የሚሆኑት እንግዲህ ከየቀበሌው ይመለመሉና ይቺን የዋና ዋና አጀንዳዎች ሃይጃክ ለማድረግ እኮ ነው መሳይ የምክክር አጀንዳ ዋና ዋና አሉ አይደለም አጀንዳው ለማንሳት የፈሯቸው ለምሳሌ እዚህ የፌደራል ስርዓቱ ጉዳይ የኢትዮጵያ ብሔር ብሔረሰብና ምን የሚለው ጉዳይ የተዋቀረንባቸው ዋና ዋና ፒላርስ የሚባሉት እነሱ እንዳይነኩ ምሰሶቹ እንዳይነኩ ስለሚፈልጉ አስነዚህ 12000 ሰዎች ተመልምለዋል እንግዲህ ስብሰባ ላይ ሲመጡ ምንድነው የሚሉት ዋናው ችግራችን ፌደራል ስርዓቱ አይደለም ሌላም ችግር አይደለም ምንድነው ሲባል ልማት ምን ብለው ያመጡላል ከዛ እንትኑ ይደናቀፋል ማለት ነው ይሄ የኢትዮጵያ ሽግግር አጀንዳዎች ይደናቀፋሉ ለዚህ ነው መጀመሪያ ላይ ይሄ ምክክር ኮሚሽን የተሰጠው አንድ ክሊር የሆነ ነገር ነበር እዚህ እንትን መመስረቻው ላይ ምንድነው ብለው ከሀገረ መንግስት ጋር የተያያዙ ችግሮች እንዲያይ ነው ነው ሀገረ መንግስት ጋር የተያያዘ ማለት ያሁን የተከሰናቸው ችግሮች ናቸው የቋንቋ ጉዳይ የፌደራል ስርዓት ጉዳይ የህገ መንግስት ጉዳይ እነዚህ ናቸው እነዚህን አጀንዳ ድብቅ አድርጎ ይዞ አጀንዳውን እኛ እናውቅም ከታች ነው የምናመጣው ይላል ምከየት ነው የምታመጡት መጀመሪያ አርብቶ አደሩ ቤት ሄደን ምንድነው አጀንዳሽ ማለት አለብን ብለው ያጓተቱ ወለታው ነገራችን ላይ እንደው ከታች ነው ምን መጣው ብለው ወደ ታች የኢትዮጵያ ህዝብ ችግር ተመሳሳይ ነው የተለየ ፖለቲካ አጀንዳ የለውም መብላት ኑሮን ማሸነፍ ከህይወቱ ጋር የተያዘ ነው ትልቁ ችግሩ የኢትዮጵያ ህዝብ ባሁን ባለው ሁኔታ የኑሮ ሁኔታ ነው እንደ ሌሎቹ የፖለቲካ አጀንዳ ኖሮት የሚጣላበት አይደለም እንደዛ አይነት አጀንዳም የለውም የኢትዮጵያ ህዝብ አንድ ነው ተመሳሳይ ነው ኦም ብለው ነው ከታች ጀመሩት አጀንዳ የለም እዛ አጀንዳ ካለው ጋር ርቀው ዝም ብሎ ህብረተሰቡን ከታች ጀመርን የሚለው አካሄድ ወይም አፕሮች ይሄ ሆን ተብሎ በአብይ አህመድ የተጠመደ ወጥመድ ነው ለሁሉም የፖለቲካ ኃይሎች ከጫዋታ ውጪ ለማውጣት የተደረገ እንቅስቃሴ ነው አዎ ሀቀኛ የሆነ ትራንዚንትን ውስጥ እንዳንገባ ውይይት ውስጥ እንዳንገባ አየው ስታየው ስታወራው ጠቅላላው እነት ያለ ይመስላል በቃ ከታች ነው የምናመጣው በጓሳብ ይመስልሃል እንዴ ስታየው እነት እኮ ነው ህብረተሰቡ እኮ ነው መጀመሪያ መደመጥ ያለበት እንድትል ማለት ነው እንዲል ያደረጉ ያጃጃሉ ህብረተሰቡን ዋና አጀንዳዎችን የማሸሽ ውይይት እንዳይፈጠር የኢትዮጵያ ለሂቃን ልጆቿ ትንሽ በተለይ በዚህ በፖለቲካ ጉዳይ ላይ ይበራላቸው ልጆቿ የኢትዮጵያን ችግር እንዳያዩት እንዳይገመግሙት ሪቫይዝ እንዳያርጉት ቅድም ያልነው ኮንስቲቱሽናል ሪቪዥን እንዳይፈጠር መድረኩ ተዘጋ በቃ ከዚህ የተነሳ እነዚህ የፖለቲካ ፓርቲዎችም ጥለውጡ እስካሁን እሺ ቆይ በአንድ በኩል እኮ ሀቀኛ የሆነ ትራንዚሽን የሚደረግ ከሆነ ተመልከተው መጀመሪያ ወደ ታች ህብረተሰቡም ይሳተፍ መሳተፍ አለበት ልክ ነው ግን ህብረተሰቡም በአንድ በኩል እያሳተፈ በሌላ በኩል እስካሁን ድረስ እንግዲህ ተመልከተው ሁለት ዓመት ሆነ እኮ የኮሚሽን ከተቋቋመ እስካሁን ድረስ እኮ ገለልተኛ ቢሆን በአንድ በኩል ደግሞ ፓራሌል የሚሄድ ይሄንን ለህቁን የሚያነጋግር እኮ መድረክ ተፈጥሮ ብዙ ችግር መተኮስ ነበረበት እስካሁን ድረስ
ቢያንስ ማለት ነው። ባድ በኩል ይሄኛውን በህብረተሰቡ በኩል ያለውን በሌላ በኩል ደግሞ ይሄ የተደራጀውን ኃይል ሲቪክ ኦርጋናይዜሽንስ አሉ፣ የሃይማኖት ተቋማት አሉ፣ ስኮላርስ አሉ፣ ምሁራን አሉ፣ ፖለቲካ ፓርቲዎች አሉ። እነዚህን ሰብስቦ ምንድነው በኢትዮጵያ ላይ የተፈጠረው ነገር? ቤትም አገር ውስጥ ለሂቃን ኢምፖርታንት ናቸው። እነሱ ናቸው እኮ የሀገሩን የሚመሩት እኮ። ለሂቃን የሚባለው እኮ የፖለቲካ ፓርቲ ብቻ አይደለም እኮ አዋቂ ማለት ነው። እንግዲህ የስኮላርስ አሉ፣ ምን አሉ፣ በምርምር በምን ሀገሪቱን የሚመሩት በሙሉ እነሱን ጥሎ እነሱ በጥባጮች ናቸው። እንደውም እኮ በጣም ብዙ ጊዜ እኮ ያነሷቸዋል እኮ እነሱ በጥባጮች ናቸው። ለሂቅ ነው ያጠፋው በምድሪቱ ላይ ይሉ ነበር እኮ ፕሮፌሰር መስፍን። እሳቸው ለሂቅ አይደሉም ማለት ነው የምድሪቱ? እሳቸው በጥባጭ ከሆኑ ማን ናቸው? እሳቸው ለሂቁን በጥባጭ አድርገው ከዚህ ነው የሚጀምረው ለማለት ማን ናቸው? በመጀመሪያ ደረጃ ማን ነው ይሄ ኮሚሽን? ይህንን እንዲህ አይነት የኢትዮጵያን ለሂቃን አዋርዶ የኢትዮጵያን ለሂቃን ከጨዋታ ውጭ አድርጎ ከታች ነው የምናመጣው ለማለት ማን ናቸው? እዚህ ኮሚሽን ውስጥ ያሉ ሰዎች ማን ነው ይህን ስልጣን የሰጣቸው? ስለዚህ ሆን ብሎ እየደበቁት ነው ያሉት ውይይት እንዳይደረግ እና ለዚህ ነው ይህን የሚያደርጉት ደግሞ ራሳቸው እና አብይ ናቸው። ምክንያቱም ይፈራል። አብይ አይደለም ተው ይሄ ሰብሰብ ያለው እንደው ጥሩ እነዚህ እንደው እውቀት በፌዴራል ስርዓቱ ላይ ያላቸው በሀገረ መንግስት በስነ መንግስት ላይ ያጠኑ ሰዎች ሰብሰብ ብለው እንዲሞግቱት ተወው እና ጋዜጠኛ እኮ ይጠይቀኛል ብሎ እስካሁን ጋዜጠኛ ጋብዞ ያቅ አሁን ባለፈው እኮ አረ ጋብዘን ስንቱን ሰው ስታነጋግር እናያለን እና እስቲ እኛንም ጋብዘ ጋዜጠኛ ይፈራል። በጣም ይፈራል። አይቀርብም ቁስል ያለበት ስለሆነ እንትን ስለሆነ ስለሚሰጋ ተጠንቶ እዛ ፓርላማ ላይ ይችን ተናገር እንደሚባለው አይደለም። ድንገት ሄዶ የሚወጥሩት ልጆች ስላሉ ጋዜጠኞች እነሱን ይፈራል እና በአጠቃላይ መሳይ የዚህ ምክክር ጉዳይ ደግመን ደጋግመን የተቃወምነው ሀሳቡን አይደለም። የምክክር ማ ኢትዮጵያ ያ ነው ትራንዚሽኗ ወደዚያው ምክክር ነው። ነገር ግን እንደዚህ በተሰናከለ መንገድ ተጠሪነቱ ለአብይ አህመድ የሆነ እንትን አቋቁሞ ተመልከት። አሁን ከማንም በላይ ሁለቱ ናቸው የአይጥ ምስክሯ ድንቢጥ ይላል የሀገራችን ሰው። አይጥና ድንቢጥ ጣሉ ምስክር ይሆናሉ አሉ። በቃ አይጥ ምስክር ስትፈልግ ድንቢጥን ትጠራታለች። በቃ አሁን ልክ ነው ትላለች ማለት ነው እንግዲህ። እና የብልጽግና ምስክሩ የምክክር ኮሚሽን ነው፣ የምክክር ኮሚሽኑ ምስክር ብልጽግና ነው። በቃ እርስ በርሳቸው ምናምን እንደውም አልፎ አልፎ ምን ይላሉ፣ የምክክር ኮሚሽኑ ምን ይላል፣ አይዟችሁ ልክ አብይ በቃ በቁጥጥር ስር ነው ያልኩትን የሚያደርግ ነው እና እናንተ የተቃወማችሁ ሰዎች ተሐድሶ ግቡ፣ ጠመንጃችሁን እንትን በሉና ተሐድሶ ግቡ፣ ከዛ ቁጭ ብለን ያዘጋጀነው ጠረጴዛ ለዛ ላይ እንወያያለን እያሉ እኮ አብይን እኮ የሚያስቀጥሉ ስርዓት እኮ እንዲቀጥል የሚያደርጉ ናቸው እና ያሳዝናል። ይህንን ምዕራፋችንን ነው ከሽግግር ውስጥ አብይ አህመድ ካበላሸው አንዱ ትልቅ የሽግግር ምዕራፍ አንዱ ምርጫ ነው፣ ሁለተኛው የምክክር ኮሚሽን ነው። መሳይ ይሄ የምክክር ኮሚሽኑን ሁለቱን አጥፍቷቸዋል እና ለዚህ ነው ከሸፈ ነው። አሁን የከሸፈ አመራር ይዘን የከሸፈ ስርዓት ይዘን በዚህ መተኮስ አንችልም። መክሸፍ ታውቃለህ፣ አንድ ጥይት አንድ ሰው ሞክራትና ከከሸፈች በኋላ እንደው ያችኑ እያነሳ እያጎረሰ እንደገና እንደው ልተኩስ ቢል አንድ የሚመጣው ነገር እኮ የለውም። የከሸፈ አመራር ነው አብይ አህመድ አመራር ካሽፋል እና በዚህ የምንተኩሰው ችግር የለም የሚል ነው ያለኝ ሀሳብ። መሳይ ግለታው፣ ዛሬ ይህንን መግለጫ ስንሰማ ብዙ ነገር ነው የመጣብን። ምክንያቱም አገዛዙ በብዙ ነገር ተወጥሯል፣ መላወሻ አጥቷል። በዋናነት እነዚህን ሂደቶች የጀመርኩት ኢትዮጵያ ውስጥ ሰላም ለማምጣት ሽግግር ለማምጣት ወይም ደግሞ ሀቀኛ ስርዓት እንዲተከል ሀቀኛ ሽግግር እንዲኖር የሚለው ዝም ብሎ ማጫወቻ ቃላት እንጂ በዋናነት የፈለገው ይህንን እያሳየ ከምዕራባውያን ገንዘብ ለመውሰድ ነው። ያው እንደዚህ አይነት ነገር ጀምር ያለው ያው ኢትዮጵያን እያወያየው ነው የሚል ነገር ለማምጣት እና ገንዘቡን ለመውሰድ የሚያደርገው ጥረት እንጂ ከዛ ባለፈ አብይ አህመድ ለዚህ የተዘጋጀ ሰው አይደለም። ቁመናውም ባህሪውም የሚፈቅድለት ሰው አይደለም። አብይ አህመድ ይህንን እያደረገ በዛ ራያን እኮ ለውሃት አሳልፎ እየሰጠ ነው። አሁን ደግሞ ወደ ወልቃይትም እየሄደ ነው። ያ እንኳን ችግር ለመፈታት የሚችለው በምክክር በመወያየት ሆኖ እየታወቀ አሁንም በጉልበት ያንን አካባቢ በውሃት ስር እንዲሆን አብይ አህመድ ፈቅዷል። ውሃትን ገፋፍቶ ወደዛ ውስጥ እንዲገባ አድርጓል። አዲስ አበባ ላይ የሚወሰኑት ውሳኔዎች በሙሉ እኮ በምክክር መሆን አለባቸው። አዲስ አበባ እድል ዕጣ ፈንታ፣ በዚህ ቋንቋ ተማሩ፣ በዚህ አትማሩ፣ ይህ ሁሉ እኮ የህዝብ ውይይት ይፈልጋል።
በጫና ፖለቲካ ስልጣን ተረኝነት እጅ ላይ ስልጣን ገብቷል ብለ የምትወስነው ውሳኔን በእንደዚህ አይነት የምክክር ኮሚሽን ስራ ላይ ትልቅ ተጽዕኖ እንደሚፈጥር ይታወቃል። በዚህ በኩል ምክክር ኮሚሽኑን ያቋቁማል ሽመልስ አብዲሳ በትክክል የተናገረውን ማስታወስ ይገባል። ይሄን ምክክር ኮሚሽን አቋቁመናል የኢትዮጵያ ባንዲራ እናለብሷለን ከዛ በኋላ እየጨፈሩ ይከተኑናል ያለው እርግጥ የለም እሱ ሽመልስ አብዲሳ አንድ ሞኝ ሰው ሁሌ ሰው የሚታለል ይመስለዋል። ያኔ ኮንፊውዝ ያደረጋቸው አካላት በርግጥ የተወጣሉ ግን አሁንም ኮንፊውዝ ያደረገም ይቀጥል መስለው ይሄ ምክክር ኮሚሽን የአብይ አመድ ቁጥር 2 ኮንፊውዥን ኤንድ ኮንቪንስ ቁጥር 2 ነው ግን ሚሳካ አይደለም እና ምናልባት ሀብት የባከነ ነው ብለናል ባለፈውም ዘግተው ለምን ይሄንን ሀብት ለሌላ ነገር አያውሉትም ብለናል የውጭ እርዳታ የሚገኝበት ነው ገንዘብ ይገኝበታል እነ ፕሮፌሰር መስፍን አራያ ነውዘሮ ሂሩት እቺ ገንዘብ ከውጭ ብትሰጠው ገንዘብ እሷ ለማግኘት ብሎ የሚያደርጉት እንደሆነ ማሁን ወደ ማመን እየመጣን ነው የጥቅም ጉዳይም እንደሆነ እየተረዳን ነው እንጂ ይሄ ምክክር ኮሚሽን ምንም ገና ካፈጣጠሩ ጀምሮ የጨነገፈ የምክክር ኮሚሽን አይደለም ለኢትዮጵያ ለራሳቸውም መፍትሄ አመጣም ለራሳቸው ራሳቸው መጠበቅ የማይችሉ ሰዎች ኑኛ ዋስትና እንሰጣቸዋለን ጠመንጃችሁን አስቀምጡ ማለታቸው የክፍለ ዘመኑ ቀልዶ ነው ሊታይ የሚችል ነው ገለታው ማጠቃለያ ያሳብካል መቼም አንድ ገበሬ አንድ ነገር ሲተክል አንድ ዛፍ ነገር ሲተክል መቼም የዛ ዛፍ ፍሬ ይታወቃል እንግዲህ የሚጠብቀው ከዚህ አመት በኋላ የተከልኩት ይሄን ፍሬ ያፈራልኛል ይላል እና የብርቱካን ዛፍ ሳይተክል ግራር ተክሎ ከዛ ብርቱካን ይመጣልኛል ያለ አይጠብቅም ገበሬው እና ያልሆነ ነገር ሲተከል ካተካከሉ ሲበላሽ ቀድሞ ይሄ ነገር ፍሬ ያመጣም ብሎ የኢትዮጵያ ህዝብ ይገመግማልና እንደዚህ ስራ ያብያ ህመር ትልቁ ችግር የሲስተም የሊደርሺፕ ነው ብለናል ባለፈውም ጊዜ ከዛም ባሻገር ደግሞ የተቋም ማጠቃቀል ችግር አለበት ባጠቃላይ በጣም መሰረታዊ የሊደርሺፕ እንትን ደግሞ ተቋም ነው ተቋማት አጠቃቀል ጉዳይ ነው ብዙ ጊዜ ተቸነው የሰላም ሚኒስቴር አሁን ሲቋቋም አረ ሰላም ሚኒስቴር የሚባል ሚኒስቴር መስሪያ ቤት የለም ባለም ላይ እንደዚህ አይነት ነገር አይደረግም ሰላም ኢምፓርሻል ነው ሆልድ የሚያደርጉት ገለልተኞች ናቸው መንግስት በራሱ ፖሊስን በማደራጀት ትምርትን በማጠናከር ነው አስተዋጽኦ ለሰላም ማድረግ ያለበት እንጂ ያንደ አካል ብቻ መንግስት አስተዋጽኦች አይደለም ሰላም ለዚህ አይቋቋምም እንደዚህ አይነት ስትለው ዋናውን እንትን አብይ ይበራለት ነው ባለም ላይ የሌለው ተቋቋመ ተብሎ አሁን ተመልከት ስለ ሰላም ያደረደረው እስኪጠፋ ድረስ አንድ በዚህ በሰላም ጉዳይ ላይ ሊሰራ ያሰበ ሰው ድርጅት ከፍቶ ኢትዮጵያ ውስጥ ይሰራልና እዚህ አውሮፓ ህብረት ምናምን ድጋፍ አድርገውለት ጥሩ ተቋም ፈጥሮልህ ነበር አገር ቤት ውስጥና አንድ ጊዜ ቀጭን ደብዳቤ ደረሰኛል ከሰላም ሚኒስቴር ይሄ ጉዳይ እኛን የሚመለከት ነው ያነሱት ጉዳይ የብሔራዊ ምክክር አጀንዳ አንስቶ ለማወያየት መድረክ ለመፍጠር ነው የጣራ የነበረውና ይሄ ጉዳይ እኛን የሰላም ሚኒስቴር የሚመለከት ስለሆነ በዚህ ያንቀጽ መሰረት የተጋፋ ስለሆነ እንድታቀቡ የሚል ደብዳቤ ደረሰው እንግዲህ ተመልከት ይሄ በሰላም ላይ ሚና የሚኖራቸውን ድርጅቶች እንኳን ኢመርጅ እንዳያደርጉ የሚያንተም ያደርጉ ነው ሰውዬ ስራ አጣቀቀሉ የተለየ ነው ወጣ ምክክር ኮሚሽን እንደዚህ ያደርጉ ያበላሽዋል ማለት ምናምን ለታውን ዶካጀንዳችን እንዳሶጣ እንጂ ሰላም ሚኒስቴርን በተመለከተ ጥሩ ነጥብ ነው ያነሳው ሌላ ጊዜ በሰፊው እንጓይበታለን እንደው አብይ ከመጣ ሰላም ሚኒስቴር ተባለ ያኔ ሙፈሪያት አሁን ደሞ ብናልፋ እንደው አለ ምንድነው የሰሩት አይ እንደው አንድ እንደው ሂሳብ ማን ነው ስራቸውን እንደው ቆጥሮ ይሄን ሰሩ ብለን እንደው ለመገምገምም ለመተቸትም ለማወደስም ምንድነው የሚሰሩት ምንድነው የሰሩት ለታየደ እንዳኮ ግራብ ይገባው ጊዜ ይሄ የሸኔንና የ አብይ አመድን ድርድር እኛ ባላፊነት ማስፈጸም ቢያንስ እንኳን ይሄንን እንስራ ይሄንን እንኳን ተውልን ብሎኮ ለፍትህ ይሰጣል ለፍትህ ሚኒስቴር ነው ይሄንን ሲያከናውን የነበረው ጌዲዮን ጢሞቴዎስ ማለት ነው ይሄን እንኳን ስራ ለቀቁልን ነው የሚሰሩት የለም ልክ እንደ አንድ ኤንጂኦ ስብሰባ አበል እየበሉ እዚህ ምዛም ይሄዱ ንግግር ማድረግ ከዛ ያለፈ እንዲሰርቷል ብለ ምትቆጥሮ ስራ የለውም ዝም ብሎ ብክነት ነው አይልከና በጣጥሩ ነገር ነው ያነሳው የዚህ ተቋማት ተካከሉ ላይ ትክክል ነው ያነሳው አሁን የሰላም ሚኒስቴር ውስጥ የሚገርም ነገር የገቡት ተቋማት
መካከለ አንዱ ሲዋቀር ፌደራል ፖሊስ ነው አንዱ ሌላው ደግሞ ደህንነት ነው ኢንሳ በዛ ውስጥ አለ የአይደንቲቲ መመሳሰል የሌላቸው ማለትም የተለያየ ተቋማት ናቸው እንግዲህ ተመልከተ እና እነዚህ ተቋማት በሰላም ሚኒስቴር ስር ሆነው ፌደራል ፖሊስ እንግዲህ ተመልከተ የሰላም ሚኒስቴር እንት ነው ነው እዛ በሚኒስቴር መስሪያ ቤት ውስጥ እንዲታቀፍ ነው የተደረገው እና ሌላ ደግሞ አለ እንደዚሁ በጣም የራቀ ስራ የሚሰራ እንደዚሁ በዛ ያሉ ናቸው አንድ ላይ ተጠረነፉት በሰላም ሚኒስቴር ስር እና የማንነት አብሮ ማይሄድ የማንነት ችግር ያለባቸው ችግር ይጋጫሉ ማለት ሳይሆን በተለያየ ሚኒስቴር መስሪያ ቤት ሊተዳደሩ የሚገባቸው አምጥቶ ነው ድልቅም ያደርጋቸው የዚህ እንትንንም ተመልከተ ለምሳሌ በቀደም የተቸነው የዚህ ማነው ጀነራል ያየር ኃይል አዛዥ እሳቸው የኢትዮጵያ አየር መንገድ የቦርድ ሰብሳቢ ሲሆኑ እና የዚህ ደግሞ የጦር ጀት ዋና አዛዥ ሲሆኑ ኢትዮጵያ አየር ኃይል የኢትዮጵያ አየር ኃይል እነዚህ ምንድነው ፊሎሶፊው ምንድነው በራሪ ነገሮች በሙሉ ባንድ መቀርነፍ አለባቸው ለማለት ወፍ እንዳይጨምርልህ በኋላ ደግሞ ሌላ የወፍና የዚህ በራሪ ነገሮች በሙሉ አንድ ላይ ይሄዳሉ የሚል ፍልስፍና ነው ምንድነው የሚያስኬዳቸው በጣም የተለያየ ኤንቲቲስ እኮ ናቸው ሚሊተሪ እና ሲቪል እኮ ናቸው ምን አድርጎ አብሮ አንድ ሰው ሊመራቸው ይችላል እና ብቻ እንዳልከው ሌላ ጊዜ እንደው የተቋማቶችን ብዙ ተቋማት ችግር አለባቸው እንደዚህ ዝም ብሎ ተነስተው ስፖርትና ባህል ይላል ወይም ደግሞ የሆነ ነገር አንድ ላይ ጭፍልቅ ያደርጋቸዋል የተለያየትን ተቋማትና ይሄ ከባድ የሊደርሺፕ ችግር ነውና ወደዛ ሄድን ሌላ ጊዜ እንዳልከው እንወያይበታለን ግን ሞር ኢምፖርታንት ነገር እንደው መጨረሻ ላይ መሳይ አገራችን ግዙፍ ችግር ውስጥ ነው ያለችውና ኢትዮጵያውያን ይሄ ችግር የሚቀጥልብን እስካልተባበረን ድረስ ነው መሳይ እስካልተባበረን ድረስ ይቀጥላል የገባንበት ችግር አበሳችን ይቀጥላል ስለዚህ አንዱ ያንዱን ፔን ሼር ማድረግ የኦሮሞን ችግር አማራው ሼር ማድረግ አለበት አማራው የኦሮሞን ችግር ሼር ማድረግ አለበት የትግራይን አማራው ሼር ማድረግ አለበት አማራው የትግራይን ሼር ማድረግ እንዴ ብለን የኢትዮጵያ ልጆች ሰብሰብ ያሉለታ ህብረት የፈጠሩለታ ይሄ መንግስት አለቀለት ይሄ ስርዓት አለቀለት የኢትዮጵያን ድጋትም የሚበስረው ያን ጊዜ ነውና ወደዛ ብናልፈ የተሻለ ይመስለኛል ሚል ነው ያለኝ ሐሳብ መሰለኝ አገለታው እንግዲህ አጠቃልለናል የዛሬው ዝግጅታችን ይህንን ይመስል ነበር ተመልካቾቻችን አብራችሁን ስለቆያችሁ ከልብና መሰግናለን እኔ መሳይ መኩንን ከዚህ ዋሽንግተን ዲሲ እንድዚሁም ገለታው ዘለቀ ከቦስተን በጋራ አብረናችሁ ቆይተናል ተሰናበትናችሁ ኢትዮጵያ በክብር ለዘላለም ትኖር ጤና ይስጥልን